እንደምንላችኋል የእግዚአብሔር ቤተሰቦች አሜን የእግዚአብሔር ያምለካችን ስሙ ከአጽናፍ እስከ አጽናፍ ከጻይ ሞጫ እስከ ጻይ መጥለቂያ በፍጥረት አንደበት የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ ደግሞ ይዤላችሁ የቀረብኩት ገጠመኝ ብዙዎቻችን ወጣት ወንድሞቻችንን አቶቻችንን በተለይ በየሰፈር ውስጥ ድድ ማስጫወታ ተብሎ በሚጠራ ጎረብሶች ሰብሰብ ብለው ወጪ ወራጁን በሚመለከቱበት አካባቢ ላይ ያለ የሚያስተምር ነገር ነው በጣም ደስ ብሎኛል ይሄ ነገር ለእናንተ በማቅረቤ ይህን ነገር ለእናንተ እንድናቀርብ ፈቃደኛ የሆኑ አምስት ወንድማማቾች ወንድማማች ስላችሁ በስጋ አይደለም ጓደኛ ማቾች ናቸው ግን እንደ ወንድማማች ነው የሚዋደዱት በጣም በጣም ደስ ይላሉ ሲነግሩኝ እኔ በጣም በቃ መሀል ላይ ሆኝ ጦጣን የሆንኩት በቃ ደስ ይላል በቃ ምክንያቱም አንዱ በዛ አንዱ በዚህ አንዱ በዛ እያጣደፉኝ ነው ታሪካቸውን ሲነግሩኝ የነበሩት የሁሉንም ታሪክ ብነግራችሁ በጣም እንትን ይላል ረጅም ሰዓት ነው የሚፈጭብን ዋናው ግን በግሩፓቸው ውስጥ የተፈጠረውንና ትንሽ ትንሽ ደግሞ አለፍ አለፍ ብዬ በየቤታቸው ያለውን ነገር ነግራቸዋሉ ወንድሞቼ ይህንን ገጠመኝ ሰምተው እኛም አለን ታሪክ እኛም ማለን ሙዚቃ መንፈስ የሚያረካ እንደምትሉት ዘፋኞቹ እኛ ማለን ታሪክ ህዝቡን የሚያስተምር ብለው ደወሉልኝ በህብረት ሆኖ ረወንድማችን ባክህና ባክህን የሚጠቅም ነገር አለ እና የሚለፈልፍ ነገር አለ ውስጣችን የሚያወራ ባክህና እና ተቀበለን ቃላችንን ብለው ሲሄድ እውነትም የሚገፋፋቸው ሀይል ለእናንተ ዛሬ የምነግራችሁ ሀይል ነው ያ እኔ ለእናንተ የምነግራችሁ ኃይል ምን እንደሆነ ስታዩት እውነትም ትክክል ነው ልካ ንገረው ንገረው ይሄ ነገር ለመምህር መነገር አለበት ወይም ለወንድማችን ተስፋ መነገር አለበት ብለው እንዲደውሉ ያስገደዳቸው የእግዚአብሔር መንፈስ እንደሆነ ታውቃላችሁ ማለት ነው እና አንዳንድ ጊዜ አፉን ከፍቶ ፊቱን ጸፍቶ አናገረው የሚባል ቋንቋ አለና ኃጢአተኞችም ቢሆኑ ጻድቃንም ቢሆኑ በእግዚአብሔር መንፈስ መናገር ይችላሉ ግን ኃጢአተኞችን በግድ ጻልቃንን ደግሞ በፍቅር እያናገረ ትውልዱን የሚያርቅ አምላክ ነው ያለን መታረም የታረቀ ልብ እንዲኖራችሁ ወይም ደግሞ የተገሰጸ ህይወት እንዲኖራችሁ ከፈለጋችሁ ይህን በደንብ አዳምጡት እናንተ አምስት ወንድ ወይም ደግሞ ጓደኛ ማቾች እጅግ በጣም እወዳችኋሉ በዚህ ሰዓት ይህ ነገር ለብዙ ወጣቶች እንዲደርስ ፈቃደኞች ስለሆናችሁ ታሪኩ ይሄ ነው ብዙዎቻችሁ በሰፈር ውስጥ ድድ ቦታ ላይ ወይም ደግሞ ዝም ብሎ በቃ መገልፈጫ ማላገጫ ቦታ ማለት ነው ሻ ማርኛው እኔም ድሮ ይህንን ቋንቋ ሲናገሩት ስሰማ ስለመበረ ምንም እንኳን በዚህ ቦታ ላይ ተቀምጭ የራሴን ታይቼ ባላቅም ግን ደግሞ ስሙን አውቀዋለሁ ስለዚህ ቀጥታ ድንጋይ ማሞቂያ ቦታ ተብሎ የሚጠራውን ወጣቱ ይሰብሰብ ብለ ወጪ ወራጁን የሚመለከቱበት ቦታ ላይ ነው እግዲህ ያሉት እነዚህ ልጆች በሰፈር ውስጥ ያሉ በጣም ቆንጆ ቆንጆ ሴቶች አሉ ወጣት ሴቶች አሉ አይን አፋሮች አሉ እንዲሁም ደግሞ ወንዶቹን የሚፈልጉ ሴቶች አሉ እንግዲህ በየሰፈሩ ወንድም ሴትም እኩል ሊሆን ይችላል አንዳንድ ጊዜ ወንድ ጥረት ይኖራል ስደት ምናምን ስላለ ብዙዎቹ አሁን በእርግጥ ወደ አረብ ሀገርም የሚሰደዱ ወጣት ሴቶች አሉ ወደ ተለያየ ቦታም የሚሰደዱ ወንዶች አሉ በስራ ምክንያትም ከሰፈር ይጠፉ አሉ አሁን የምናገረው ነገር የሚገባችሁ ብዙዎቻችሁ አላችሁ ማለት ነው እና ሰብሰብ ብለው ካርታ ይጮታሉ ሲፈልጉ በፌስታል ምግብ አምጥቶ ይበላሉ ሲፈልጉ ደግሞ ሴት ሲያናግሩም አንዳንድ ጊዜ ከባህር ወጣ ያለ ክፉ ስራ ይሰራሉ ክፉ ስራ ማለት ምን ማለት ነው ለእኛ ለመንፈሳውያን ወንድሞች ና እነሱ የነገሩን ምንድን ነው በዝሙት መውደቅ ነው በዝሙት መውደቅ የሁሉም ሰው አወዳደቅ ነው አይደለም እንዲ ወንድሞቼ እነሱ እኛን አድማጮችንም ሆነ እኔን ምናልባት በመልካም ቦታ ላይ ተቀምጠዋል ብሎ አስቦ ሊሆን ይችላል ግን ማንም ሰው ከማንም በኃጢአት አይተናነስም አይበላለጥም ኃጢአት ሁሉም ሰርቷል በእግዚአብሔር ፊት ሁሉም በድለዋል የቅዱሳን አምላክ ግን እግዚአብሔር የቅዱሳን አምላክ ክርስቶስ ሁላችንም ልቦናችን ሲመልስ እንዲህ ነው የሚያመጣን እነዚህ ልጆች አንዲት ሴት ባጠግባቸው ስታልፍ ዋው ረረ ያምራል መቀመጫው ምናምን የሚሉት ነገር አለ አንዴ ዞርቤ በእናት ረፈገግቤ ምንድነው ቀናቤ እንጂ የሚባል ነገር አለ እንግዲህ ድምፁን ለማምጣት እየሞከርኩ ነው አልችልበትም እኔ ሁላችሁም ታግዙኛላችሁ እዛ ሆናችሁ መነካከል ትችላላችሁ እንዴት እንደሚለከፍ ደግሞ ቋንቋውም ራሱ ለከፋ ነው እንግዲህ ለከፈኝ ስትሉ እኛ የምናውቀው ልክፍት ለመናፍስት ነበረ በትክክልም ልጆቹ እየገባቸው የመጣው ትምህርቶቹን ሲያዳምጡ እየገባቸው የመጣው ነገር ስላለ ብቻ ሳይሆን ምልክትም ስላዩ ነው ሴቶች በጠገባቸው ሲያልፉ የሚያዩበት አስተያየትና የሚናገሩት ቋንቋ አራዳ ቋንቋ ወይም የገባው ወይም ሙድ የገባው ብላችሁ ልታስቡ ትችላላችሁ እነዚህ ልጆች ግን የሚወጡትንና የሚወርዱትን ሴቶች ሲመለከቱ ሴቶቹ በእጃቸው ላይ ጠብ የሚሉበት ነገር አለ አንዳንዶቹ ምላሳቸው ከነዚህ ከአምስቱ ውስጥ አንዱ በጣም ምላሰኛ ነው ከነዚ ውስጥ ደግሞ አንደኛው ደግሞ ጉልበተኛ ነው የተቀሩት ደግሞ ሶስቱ ደግሞ እንግዲህ አጫፋሪም ናቸው አብረውም ደግሞ ፍርፋሬውን የሚበሉ የተረፈውን የሚበሉ ናቸው እንግዲህ በሁሉም ነገር በኃጢአቱ በምግቡ ማለት ነው በእድሜም አንደኛው የበለጠ ትንሽ ነው በህይወታቸው ላይ የመጡትን ሴቶች በሙሉ መቅመስ ይወዳሉ ሴቶቹም እጃቸው ሊወድቁላቸዋል አንዲት ሴት በጠገባቸው ስታልፍ በተለይ የሰፈር ሴት ከሆነች እንደምንም ብለዋና እግረዋት ከእሷ ጋር ማደር አለባቸው ካልሆነ ግን ወይ ይጣሉባታል ወይ ደግሞ ቤተሰብን ፈርተው ይተዋሉ እንጂ አታመልጣቸውም? ወይም ደግሞ በጣም ኮስታራ ሆና በሲሪየስ በሆነ አነጋገር ስነስርዓት አድርጎ ብላ ሁልጊዜ ተኮሳትራ የምታልፍ ከሆነች እንዲሁም ፖሊስ ይዛ መታ በፖሊስ የምታስጠነቀቃቸው የምታስፈራራቸው ሴት ካልሆነች በስተቀር አታመልጣቸውም እና በህይወታቸው ውስጥ ያላስተናገዱት ማንን ነው የሌላ ሰፈር ሴቶችን ነው ማለት ይቻላል በሰፈር ውስጥ ሁለት ልጅ ወልዳ ከሁለት ሰፈር ጎረምሶች ወልዳ ቁጭ ያለች ታለች አንድ ልጅ ወልዳ የተቀመጠች አለች። መውለድ በእነሱ ሰፈር በቃ ችግር የለው ከምትወደው ወንድ ስለወለች ደስተኛ ነች በአል ሲሆን ደመራ በአል ሲሆን እንቁጣጣሽ በሚሆንበት ጊዜ የመስቀል በአል በሚሆንበት ጊዜ ቡሄ በሚጨፈርበት ጊዜ ይሰባሰባሉ ይተዋወቃሉ ጥምቀት ሲሆን ከዛ በኋላ ወደ ዝሙት ነው የሚወስዳቸው በቃ ሀሳባቸው ሁሉ ያ ነው የሚሰራ ስራ ካለ ግን ይሰራሉ የሚገርማችሁ ነገር እቃ የሚወርድ ካለ እቃ ያወርዳሉ ይስማማሉ ገንዘብ ይካፈላሉ ጫታቸው ይቅማሉ። ማታ ጭፈራ ቤት እንደነሱ የሚሄድ የለም ሲመለሱ እያወሩ እያሽካኩ ሲመጡ ድንገት ጸብ ካለ ይተባበራሉ ምናልባት አንድ ቀን ብቻ ነው ትንሽ የተጎዱት እንጂ አምስታችንም አንድ ቀን ሳናሸንፍ ወይም ደግሞ ተደባድበን ሳንፈነክት ሳንጎዳ ሳንዘርር ወደ ቤታችን ገብተን አናቀብ ነው የሚሉት የረጅም ዓመት ታሪክ ያላቸው ቢያንስ አስር አመት ከተማሪነት ጊዜያቸው ጀምረው እስከ ጉርምስና ፊታቸው በጫት በሲጋራና በሱስ ጥምድ ብለው ክስት እስኪሉ ድረስ ማለት ነው አንዳንዶቹ ባሪፍ አሪፍ አመጋገብ ሰውነታቸውን ይጠበቀዋሉ እርስ በርስ ይተራረባሉ በምግብ የማይታማለብ እነሱ መካከል ከዛ በተረፈ ደግሞ የሚገርማችሁ ነገር ስለ ቤተሰቦቻቸው በነግራችሁ አምስቱም የአምስቱም እናቶች በአንድ ሰፈር ውስጥ ችግር አለባቸው የምን ችግር መሰላችሁ አንደኛው ልጅ ትልቁ በተለይ ጉልበተኛው ልጅ እናቱ በቤት ውስጥ የራሄሎ ዶሮ ታረባለች የሚገርማችሁ ስለዚህ ጉዳይ ከዚህ በፊት ነግሬያችኋለ የራሄሎ የምትባል መንፈስ የሚያመልኩ ቤተሰቦች በግቢ ውስጥ ዶሮ ያረባሉ ዶሮ የሚያረቡ በሙሉ እንደዛ ናቸው ማለት አይደለም ይሄን አስተውሉ ጥቁር ዶሮ ወይም ገብስማ ዶሮ አንዲት ሴት ወይም አንድ ዶሮ በተለይ ሴት ዶሮ ነው ያችን ሴት ዶሮ ግቢ ውስጥ እንደ ውበት እንደ ጌጥ ወዲያ ወዲ እህልም ስትበላ ራሱ በዶሮ የሚጣሉ አሉ መታ እህሉ ላይ ስትለቅም እሺ ብላ ካባረረቻት ጎረቤት እያዋ በቃ ከባድ ጸብ የሚነሳው እና የዚህ አይነት ኑሮ የሚኖሩ እናት ያለው ልጅ ነው በፍጹም እናቱ ስትነካ አይወድም ግን እሱ እናትን ይሳደባል የባለጌ ስድብ ማለት ነው መቼም መንፈሳዊ ትምህርት እስከ ተማማርን ድረስ ስድቡን ስለምታውቁት መናገር አያስፈልግም ይናገራል ብላችሁም አጠብቁ ግን በህይወታቸው ውስጥ እነዚህ ጎረምሶች የሚያስተናግዱት የቤተሰቦቻቸውን መንፈስ መሆኑን አያውቆም ነበር? ይሄ ኃይለኛ የተባለው ልጅ ጓደኞቹን ሁሉ ሳይቀር ከፈለገ ያንበረክካቸዋል ከፈለገ ቀጥቅጦ ቀጥቅጦ ሊደፍራቸውም ሁሉ ይችላል የሚገርማቸው ሞክሮባቸዋል እና ራሱን የተናገረው እኔ ሙከር አርጌባቸዋለሁ ያ በጣም ታዘውኛል አለ ከዛ በኋላ ቀፎኝ አስጠልቶ ተውኩት አለ ከዛ በተረፈ ደግሞ መጠጥ ሲጠጣ የሚናገረውን አቅም ፖሊስ ሁሉ ደብድቧል ታስሯል በደንብ አርጎ ታስሮ ነው ቀምሶ የወጣው ከእስር ቤት የተፈታው ሁሉም እስር ቤት ቀምሰዋል በነገራችን ላይ እስር ቤት ውስጥ አንደኛው ጓደኛቸው ተደፍሯል ከእነዚህ ከአምስት ውስጥ ማለት ነው እስር ቤት ውስጥ ተደፍሯል ፖሊሶቹም ይህን ጉዳይ አጣርተው የደፈረውን ሰው እስር የእስር ቅጣቱ እንዲጨምር አድርገውበታል ከዛ በተረፈ ግን በመካከላቸው የግብረ ሰዶማዊ አይነት ባህሪ የለባቸውም ከዚህ አሁን ከነገርኳችሁ ባህሪ ውጭ ሀሳቡ ግን አለ በእነሱ ውስጥ ሀሳቡ ስላችሁ ይሄ ዝም ብሎ በቃ ፊልሙን ማየት በሞባይላቸው የልቅ የሆኑ ወሲቦችን ኤሮቲክ የሆኑ ነገሮችን ፖርኖ ነገሮችን መሞከር እነዚያ ነገሮች አለ ተሰብስበው በግሩፕ ማየት መሳቅ ማላገጥ የሰፈር ሴት ጓደኛቸውን ፎቶ አንስተው ቪዲዮ ቀርጸው ያን ፎቶ እያዩ መሳቅ ማላገጥ የአንደኛው ልጅ በተለየ የዚህ የምላሰኛው ልጅ እናቱ ደግሞ በሰፈር ውስጥ አይለኛ ምላሰኛ ናት የእሷ መንፈስ ወደሱ የተጋባው በጣም ቅቤ ነው በቃ ምላሱ ሄዶ ሴቶችን ካናገረ ስምጥ ነው የሚያደረጋቸው አንደኛው ደግሞ በጣም እንትን በቃ ባህሪው ለየት ያለ ልጅ ነው ከሆድ ጋር በተገናኘ ከገንዘብ ጋር በተገናኘ በጣም አደገኛ ልጅ ነው ሁለቱ በተለይ አንደኛው ደግሞ ሶስተኛው ልበላችሁ ሶስተኛው ደግሞ ገንዘብ በጣም ይወዳል ለገንዘብ ብሎ እናቱን መጠጥ የሚያሰክር ልጅ ነው በመጠጥ የሚያሰክር አረቂ አጠጥቷት ገንዘቡን ቤት ውስጥ ያለውን በደንብ አርጎ ቃው በሙሉ ዘርፎ ወጥቶ የሚሸጥ ልጅ ነው እናቱን በመጠጥ አስክሮ እናቱ ትወዳለች አረቄ ስትጠጣለት እናቱ ቴሌቪዥኑ የለ ዲኮደር የለ ወስዶ ሽጥት አድርጎ በደንብ አድርጎ ጨፍሮበት ይመጣል ከዛ በማግስቱ ቤት ሲመጣ ጉድ ነው ቃል የባ ነው የምትለው አዘረፍከኝ በሩን ክፍት አርገህ ነው የምትለው እንጂ እኔ የዘረፍኩሽ አይላትም እንግዲህ ይህን ነገር የተናገረው አሁን ነው ማለት ነው አራተኛው ልጅ ያልኳቸው ደግሞ ሆዳም ነው ከምግብ ጋር በተገናኘ ማለት ነው ሆድ በጣም አለ በቃ በጣም ይበላል ሮቶ በሉት በቃ በጣም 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 ወፍራም ነው ከምግብ ጋር በተገናኘ በቃ ምግብ ሲነሳ ደስ ነው የሚለው ግን የዋህ ነው በጣም የሚገርማቸው ቅን በቃ ስናወራ ራሱ የምናወራው ነገር አስፈርቶት ረበናታችሁ ምድ የምታወሩት ምናምን ይላል በቃ ግን አብሯቸው ሲሆን ሲጠጣ ምን ሲል ደግሞ ከመጠጥ ጋር በተገናኘ ትንሽ አይምሮ ሲቀየር ደግሞ ጮብ የሚይዘውን ይነኝ ይላል በቃ እኔ ካልወጋው ይላል እና ቀደስ እንዲለው ብሎ ዛፍ ሁልጊዜ ዛፍ እንዲወጋ ነው የሚያደረጉት በቃ በቃ ውጋው ዛፍ ያስወጉታል ይስቁበታል ሲጠጡ ሁሉም በቃ ተሰብስበው ነው የሚተኙት አንድ ላይ አንድ ቤት ውስጥ በቃ በተለይ ይቺ ምላሰኛዋ ሴትየ ያለችበት ሰፈር ውስጥ በጣም አደገኛ የሆነች ሴትየ ነች እሷ ያለችበት ቤት ውስጥ ነው የሚተኙት ትጠራቸዋለች ደስ ይላታል ቡና ታፈላላቸዋለች ሲያወሩ ደስ ይላታል ሲያላግጡ እሷ ቤት ነው ኳስ የሚመለከቱት እንዲያውም አንዲት ሴት ይዘው መጥተው ከእሷ ጋር ተጣልተው ነበረ እኔ ቤትማ እንደዚህ ልታደርጓ ትችሉም የፈለገ ባቀርባችሁ እንዲ ብላ በዚህ ምክንያት ተጣልተው ለአንድ ወር ነው ለሁለት ያክል ከእሷ ቤት ርቀን ነበረ ነው እሷ ቤት የገባ ነው እና የፊት ስትሰጠን ጊዜ በቃ ፈቅዳልን መስሎን ሴት ይዘን መጣንበት ሉ ና በፍጹም ብሏ ጭራሽ ደጅን ያሳደረቻቸው ይህም በማድረጓ ጥሩ ነው ከዛ በተረፈ ግን ልጆቹ እናትና በአባቶቻቸው መንፈስ ነበረ የሚኖሩት ማለት ይቻላል እንግዲህ ይሄ ሁሉ ነገር የታወቀው በአንደኛው ልጅ ነው በየትኛው በፈሪው ልጅ ወፍራሙ ልጅ ምግብ በሚበላው ልጅ ማለት ነው እሱ ልጅ በህይወቱ የሚፈራው ነገር ቢኖር ሰይጣን ነው እና አንድ ቀን ሳት ብሎት አንዳንድ ቪዲዮዎችን ይመለክትና ለጓደኞቹ ያሳያቸዋል እንዲ እንዴት ደፈርክ እንደዚህ ቪዲዮ ማየት ሲሉት ጊዜ እስ እንደ ሁልጊዜ ከምፈራ ለምን በማየት እንኳን ደፈር ልልም ሁልጊዜ እየፈራው ከምኖር ብዬ ነው ብሎ ሰጣቸው እሱ ግማሽ ድረስ አይቶ ነው ለዚ የሚሰጣቸው እና መጨረስ አለባሉት ከዛ አብረው ቁጭሎ ሲመለከቱ በጣም ደነገጡ እና ብዙ ታሪኮች ማስታወስ ጀምሩ ከዛ ያ ቪዲዮ ምንድን ነው መንፈስ ያለባት ሴት ልጅ ስትጮህ ነው የሚያሳየው ስትጮህ ያሳያል የቡዳ መንፈስ እንዴት አድርጎ ከሰው እንደሚመጣ እንዴት ከአይናችን ተነስቶ ወደ ሰው እንደሚሄድ ነው የሚያዩት ና ከዛ አንደኛው እን እግዚአብሔር ሲመራቸው ነው በጣም ይገርማል ግን እኮ ይህ ነገር እውነት ነው ይላል ቪዲዮው የጸበል ቦታ ላይ የማን እንደሆነ አላወቅኩትም ብቻ ልጅቷ ስትጮን የሚታየው አይናገርም አሚያስ የሚያስለፈልፋት ሰው አይታይም መድረክም አይደለም እና የቡዳ መንፈስ ነኝ ከሰፈር ጎረምሶች ከአል ከሰክሳት ነበረ እያለ ይለፈልፋል እና ሌላስ ይላል ደሞ የሆነ ሰው ይሰማል ሌላስ እሺ ይላል ሌላ ደግሞ ዲ ቃላ እንደዚህ አርጌ ያሰው ልጃት ከዛ በኋላ እንደዚህ አርጌ እንደዚህ አርጌ እያለ ይለፈልፋል እና ገርሟቸው ሌላም ቪዲዮ ተጨማሪ ቪዲዮ ካለ ብለው ሲበረብሩ የመምር ግማን ሲዲ ያገኛሉ ከዛ እሱ ማየት ይጀምራሉ ከዛ ቡዳ ብለው ይገባሉ ደግሞ እንደገና ሰርች አርገው ይገባሉ ተሰብስበው እንግዲህ በግሩፕ ማየት ይወዳሉ ያልነገርኳችሁ ብዙ ታሪክ አለ አሁን ከፊት የምነግራችሁ ምክንያቱም ይሄ ማስቀደም ስላለብ ነው በምን ምክንያት ይሄ ነገር እንደተፈጠረ እንድታውቁት ነው ከዛም ሁልጊዜ ሴቶችን የሚያናገርላቸው ምላሱን ዘርግቶ በደንብ ባርጎልባቸውን ቅልጥ የሚያደርግላቸው ልጅ ያልኳችሁ ሁለተኛው ልጅ ማለት ነው ከተደባዳቢው ቀጥሎ ያለው ማለት ነው እንግዲህ በስልጣን በተዋረድ ስልጣን አላቸው ሲነግሩኝ እየሳቆን የነገሩኝ መጀመሪያ ተደባዳቢው ነው ይፈሩታል ከዛ ቀጥሎ ምላሰኛው ነው ከዛ ገንዘብ የሚወደው ልጅ አለ ከዛ ደግሞ ባህሪ የሚቀያየረው ልጅ አለ ምግብ የሚበላው ልጅ አለ እነዚህን በተከታታይ ናቸው እና ይሄ ምላሰኛው ልጅ ምን ይላል እናንተ ሰዎች ግን እኔ ኳ አንዳንድ ጊዜ እንደዚያ ነገር ስመለከት በጣም ውስጤ በጣም የሚራወጥ ነገር አለ ይላል የሚሮጥ ነገር አለ ከግሬ ወደ ጭንቅላት የሚሮጥብኝ ነገር አለ ውርር ያደርገኛል ይላል ከዛ ጓደኞቹ አጠገቡ ያሉ ጓደኞች ተነስተው ይሮጡና ምንድ ናንተ ምናም ቀልድ ያደርጉታል ግን አይኑ ይህ ሲሪየስ ነገር ነው ይላቸዋል ለካ እዛ አጥሩ ስር የሚቀመጡበት አጥር ስር አንዲት የቤት ሰራተኛ እዛ በአጥሩ በኩል ሁልጊዜ የሚያወሩትን ትሰማለች ምን ትላለች አሁን ጥሩ ብለሃል አሁን ጥሩ ይዛሃል ዝም ዝንበያቺ ምናምን ያላግጡባታል አር አሁን አሁን ያነሳችሁት ርዕስ በጣም አሪፍ ነገር ነው በጣም ቆንጆ ነገር ነው እሱ ነገር ላይ ጠንከር አርጉበት ትላቸዋለች እና የሚገርማችሁ ነገር ቢያንስ ሶስት ከነሱ ውስጥ ሶስቱ ቀምሰዋት አለች ልጅ ማለት ነው እንግዲህ በወሲብ በዝሙት ማለት ነው እና ምንም አይፈሩም በቃ እንደዚህ ይሄ ኤች አይቪ የሚባል እንደገና በቃ አንዱ እንትን ያላትን አንዱ ያገኛታል የሚለው ነገር ምንም በቃ ልባቸው ምንም እዚህ ውስጥ አያስበውም ይሄን ነገር እነሱ ስሜታቸውን ብቻ ነው የሚከተሉት የሚገርማችሁ እንግዲህ እንደ ወንድም እንደ ጓደኛ ቀረበብዬ ስነግራችሁ ነው ይህን ቃላት የምናገረው በምናገራቸው ነገሮች ቅርንዳ እንዳትሰኙብኝ የበለጠ በደንብ እንድንተሳሰብና ነገሩ መርምረን በደንብ እንድናየው ብዬ ነው ሱቅ አጠገባቸዋለ አለ ከሱቁ ያልተበደሩት ነገር የለም አንደኛው ሲጋር ያጨሳል አንደኛው ጓደኛቸው ሌሎቹ አጨሱም እና ከዛ በተረፈ ግን ስለሚያግዙት ከታክሲ ቃ ሲያወርድ ምናምን አንዳንድ ነገሮች እንደዚህ ሲለሚላላኩለት የተለያየ ነገር ስለሚያደርጉለት ባለሱቁም ከእነሱ ጋር ያው ጓደኛ ነው ምንም እንኳን የስራ ሰው ቢሆንም የተወሰኑ ሀሳቦችንም ሼር አልጎኛል እሱ እና ምንም ሴት አታልፋቸውም በቃ ምንም ምንም እንደምንም ሮጥ ብለው ሄደው ከዛ በሚቀጥለው ሳምንት ወይ በሚቀጥለው ቀን አቅፏት እጁን ትከሻው ላይ ትከሻዋ ላይ ጣል አድርጎ እያናገራት እየተሳሳቁ ሲሄዱ ነው ማገኛቸው ደሞችን መቻገኛት ብዬ ስለው እንዴ ዋናው ኮሚላሲ ላይ ነው ይለኛል አንደኛው ደግሞ ዋናው አይኔ ነው ይለኛል ካየው ከተናገርኩ በቃ አለቀ ነው የሚለው እና የቤተሰቦቻቸው የዛር መንፈስ ስራውን እየሰራ እንደሆነ ግን አላወቁም ነበር እና እዚህ ውስጥ የተፈጠረው ነገር ምን እንደሆነ ልንገራችሁ በመል እና አንዲት ሴት ነጠላ ለብሳ ከጸበል ቦታ ጸበል ቀርታ ስታልፍ በዛ በኩል ሲለክፏት ሲያናግሯት ማለት ነው የዞሮ ዞሮ ለከፋ ብያቸው ንግሬያቸዋለሁ ሲለክፏት ልጅቷ ሳቅ ብላ ታልፋለች ከዛ ሮጥ ሮጥ ብሎ መቶ ላግዝ ይችላታል ያው እንግዲህ ለመጀንጀን አ የምትሉት አራዳ ቋንቋ እሺ ብላ ትሰጠዋለች ጸበሉ አስር ሊትር ነው ጥቁሩ ጀሪካን ነው አንደኛው ደግሞ አምስት ሊትር ይዛለች ቤት ውስጥ የምታጠምቃቸው አያቷ አሉ ለሳቸው ነው ይዛ የምትመጣው የሚገርማቸው ከዛ ጸበሉን ተቀበላትና ይዞ ገባ እበሯ ድረሳት ደረሳት ከመጣህማን አግባለችው ከዛ እንዲ እኔ እንዴት እገባለሁ ና ግባ ታግዘኛል እንዲያው ማያቴን ታፈስልኛል ያው በሰፈር ግባ ባሉ ብያቸዋለሁ ግን አንዳንድ ጊዜ አንዳንድ ሴቶች እንትን ይፈልጋሉ አለ ይሄ እንደዚህ ከጎረምሳ ጋር መታየት ምናምን ፍሬንድ የሆነ አሪፍ ሙድ ምናምን ነገር ስለሚፈልጉ በፍቅርም በአይንም ስለሚተሳሰቡ ያንን ነገር ፈልገዋለች ልጅቷ ደግሞ ማጋጣሚ ሆነው እንዲቀርባት የምትፈልገው ልጅ ኖሮ ብሎ የመጣውና አቅብሽ አለ ኮባይንሽ ምናምን አሌ ነው የምትለው እሷ ስትናገር በነገራችን ላይ ይሄንን ወደ እናንተ ለማምጣት ስምንት ሰው ነው ያናገርኩት ኢንተርቪው ያደረኩት ስምንቱም ፈቃደኛ የሆኑልኝ እግዚአብሔር ይባርካቸው ስምንቱም የሱቁ ባለ ሱቁ ልጅቷ ሌላም ደግሞ አሉ እንደዚህ እና አጠቃላይ ስምንት ሰው ማለት ነው እና ልጅቷ ስትነግረኝ እኔ በቃ በአይኔ ጣል ነበረ አጋጣሚ ሆነ ብሎ ያናገረኝ እሱ ነው አለች በቃ ገረመኛለች እሷ እና ጸበሉን ይዞላት ወደ ቤት ገባ አስልኛለችው ምኑን መፍስልሽ እናቴን ሳጥባት አፍስልኝ አለች አረ እንዴ በእናትሽ ምን ነው ማለትን ጸበሉ እንደጅ ላይ ያስቀምጦ ቻው በቃ ነገ ንገና የሚለው ስልክ ተለዋውጦ ይሄዳሉ ከዛ ማታ ዝም ብሎ እንዴት ኳስ አይተው ሲመለሱ ልጅቷን አገኛት እና ቢጃማ ይሄ አንድ አዲስ ያመጣችሁት ስታይል ሴቶች የቤት ቢጃማ ትለብሱና በውስጥ በኩል ባደረጋችሁት በፓንተን የሚባለው የውስጥ ልብስ በሱ በኩል ሻጥ አድርጋችሁ እንዳላችሁ እንዲታይ እንደ አጉል ወንዶችን ለመሳብ የምታደርጉት ሲስተም አለ በግራና በቀኝ በኩል ላስቲክ ውስጥ ሻጥ የምታደርጉት የቢጃ መሆን የምትከቱበት ስታይል አለ እና እሱን አድርጎ ያምራል ያምራል ቢሮም ለብሳሽሁ ይጂ ምናምን ይላታል እንደዛ ነው የለበስኩት ያለችው እና እሱን አለባበስ በነገራችን ላይ ባካችሁ ባትለብሱት ጥሩ እንደዛ ባታረጉት ቢጃ መሆን ልበሱት ግን እንደዛ ባታረጉ ምክንያቱም ከርቀት እንዲታይ የምታደርጉት ሲስተምም ነው ፋሽን ስታይል መስሏችሁ ሊሆን ይችላል ግን አታርጉት ጨዋ የሆናቸው ሴቶች ነው ሌሎቻችሁን አልተናገርኩም እንዳትቆጡ እና እንደዛ ጋር ስትወጣ አግኝቷት እጁን ትከሸዋለ ጣል አድርጎ ምንድነው አንቺ አንገናኝም እንዲ ምናምን እያለ ያውራታል እና ታዲያ አገኘኝ አለ ትለዋለች በቃ ውጭና የሆነ እን አያቴ ኮ ብቻዋንች ንትንላት እ ኮ ዚህ የመጣት ኮ እሷን እንትን ልል ነው ልንከባከብ ላገለግላት ነው ዝም ብዬማ መውጣት አልችልም ስራም ትምህርትም እኮ ማልሄደው ለዛ ነው በቃ ትምህርት ማቋርጫ አለው ቢያንስ ሰው እስከሚመጣል ድረስ ከእሷ ጋር ነው ሆን ያለብኝ ና በቃ ቤት መምጣት ትችላለ ችግር የለው ማያቴን ነገራት አለው ጆሮም ብዙም አይሰማም ትላለች እሺ ይመጣሉ ይመጣል በቃ ይገባሉ ይጫወታሉ ያው ተጀመረ በቃ እንግዲህ ወጣትነት ተጀመረ ምሳ ሰዓት ሲደርስ ምሳ ታቀርብላቸዋለች ከዛ በተረፈ ቴሌቪዥን ይከፈታል ቴሌቪዥን ያሉ ጆሮቸው በደንብ ስለማይሰማ ሙዚቃውም ወይም ደግሞ እንትኑም ድምፁ በደንብ ይጨመርላቸዋል እና ቀረባር ነው የምታሳያቸው አይናቸውም ትንሽ ደከም ብሏል ያው ያሉ ግን ደከም ብሏል እና እነሱ በቃ ጨዋታቸውን ጀመሩ ሶፋ ላይ በቃ ጥሩ ፍቅር ጀመሩ ጓደኝነት ጀመሩ የበለጠ ምላሱም አደገኛ ነው ልጁ ያው ነገር ያቸዋለሁ ጓደኞቹ በዚህ ደስተኛ ቢሆንም ግን እነሱም ደግሞ ልጅቷን ሊያገኙ አትፈልገዋል ምክንያቱም በ ለምደዋል እንደዚህ ነገር ያላቸው አማራጭ ምንድን ነው በቃ ትክክለኛውን ነገር ነገር ነው ወዳሃታል ከወደድካ እንተውልህ አሉት ካልወደድካትና ግን ለእኛም ማስተረፍ አለብን መጣለን ቤት አሉት እና በቃ በፍጹ በቃ ልጁ ወደ ፍቅር ውስጥ ገብቷል የማይሆን ሲስተም ውስጥ እንደገባ አድርገውን የገመቱት እነሱ እነሱን ጣል ጣል አድርጓቸው ወደ ልጅቷ በመሄዱ በጣም እንትን ብሏቸዋል ደብሯቸዋል እና ያላቸው አማራጭ በቃ አራት ሆነው ልጁን ሲያገኙት ሲያገኙት ሰላም እያሉት ያው ጓደኛቸው ስለሆነ በሌላ ነገር እንትን ማድረግ አልፈልጉም ሊጎዱት አልፈልጉም እና ይሄ ጉልበተኛው የሚባለው ግን ልጅቷን ከዚ በፊት አስቁሟ ግሯት ነበረ እና ምን አሳይተዋለች ከቦርስዋ ውስጥ ያጎቷን ፎቶ አሳይተዋለች ሳጅን ሳጅን አጎታላት የፖሊስ ዘመድ አላት እና ትሰማልህ አለችው አንተ ጉልበት ቢኖርህ እኔ ደግሞ ህግ አለኝ አለች ና ፎቶውን አውጥት አሳየችው እና በዚህ የተነሳ ነው ልጅቷን የራቃት አንድ ነገር ብታደረገኝ አለቀልህ ጨማምሬ ጨማምሬ ነግሬው አምስት አመትን ለማስቀፈድድህ ነው ያለችው ያላረከኝን ሁሉንም አለችው ከዛ በቃ ተዋት ያው መታሰር ስለማይፈልግ መታሰር ስለማይፈልግ በዚህ ምክንያት ትቷታል እና ግን ፈልጓት ነበረ እና ነግረዋለች እንደዚህ እንደዚህ ጓደኛ እኮ አንተ እኔን ከመጠየቅ በፊት እንደዚህ እንደዚህ ብሎኝ ፎቶ አሳይችው እንደዚህ ደንግጦ ፈርቷል እንዲ እንደዛ ለካ ይፈራል ማን ብሎ ተነጋግረዋል ግን ከሆነ ጊዜ በኋላ በደንብ ከተቀራረቡ በኋላ አንዳንድ ቀን እየደ ከእነሱ ጋር መቀመጥ ጀመረ ከጓደኞቹ ጋር እና ቤት ውስጥ የሚያቸውን ነገሮች እየመጣ ይነግራቸዋል ቤት ውስጥ ሚያቸውን ነገሮች ምንድናቸው ናቸው በቃ አለ ገንዘብ ምናምን አለ ብር የሆ ነገር መግዛት ስትፈልግ ወታ ነው ገዝታ የምትመለሰው ነው እንጂ ምንም ገንዘብ አያጥራትም እና በፍቅር የተነሳ አሳይተዋለች ገንዘብ ያስቀመጠችበትን ቦታ ከዛ ወዲያውኑ በቃ ሰሙን እዚህ ሰዎች ከሆነ ጊዜ በኋላ ገብተው ዘረፉት ገንዘቡን ወሰዱት በቃ ቦታውን በደንብ አጥንተው ነበረ ገቡ ጥብ አድርገው ተወጡ ቤቱን ከዛ ልጅቷ በጣም አዘነች በጣም እንደነገጠች አለቀሰች ጓደኞች እንጂ አንተ እንዳላደረግከው ተስፋ አድርጋለሁ አለችው በዚህ ተማመኝብኝ እኔ እጄ የለበትም ማለት በእውነትም እጁ የለበትም የሚገርማችሁ ግን ጓደኞቹ በቃ የድሩዬነት ባህሪያቸው አለ በህይወታቸው ውስጥ ግን የሚያደረጉት ለምን እንደሆነ አያውቁትም በቃ ሁልጊዜ ዝም ብሎ አንድ አይነት ባህሪ ማምጣት ነው እና ደውለው ምንድን ያሉት ባይኛ ኮ አንተ የሚያስፈልግህን ስለወሰድ ከእኛም የሚያስፈልገን እንድንወስድ ብለን ነው አይሻልህም በዚህ እንኳንም ባለፈልኝ እንኳንም አልነኩብኝ ብትል አይሻልህም አለው ነው አዎ በቃ ይ ችግር የለውም እሽ ያለና ወዲ የአጎትሽን ስልክ ስጭኛላት አጎቱ ጋር ደወለ የእሷ አጎት ጋር ማለት ነው ደወለ ወዲያውኑ ጉዳዩን ነገረው መጣ ምንም ቢያንስ ሁለት ሰዓት የሶስት ሰዓት ልዩነትም አልተፈጠረም ቤቱ ከተዘረፈ በቃ ሲነጋ ማለት ነው በቃ ወዲያውኑ ሄዶ እቃው እንዳለ ተመለሰ ወደ ቤት በዚህ የተነሳ ተጠማመዱ ማለት ነው እንግዲህ ይሄ ልጅና ያ ሰው ማለት ነው ተጠማመዱ ሄዶ ታሰሩ እስር ቤት ሄዶ ጠየቃቸው ተዉ ረፉ ብያችሁ ነበረ እኔ ኮመጥቼ የምነግራችሁ እንድትዘርፉ አልነበረም በቃ አንደ ጓደኛ ነው የነገርኳችሁ ለምን ትዘርፋላችሁ የፍቅረኛ የምወዳት የፍቅረኛ ቤት ነው መታችሁ መዝረፋችሁ ምን ይባላል እስቲ ከዛ ሁሉም አራቱም ይሄ ልጅ በመጥፎ አይን ቢመለከቱትም ይች ልጅ ግን በእነዚህ መካከል ሌላ የተካረረ ጸብ እንዳይመጣና በቀል እንዳይመጣ በጣም ፈርታለች እና ሂድልኝ አለችው አይ እኔ አንድ ጊዜ ያስጀምረሽኛል ፕሊስ እንድናቆም አልፈልግም ይሄ ነገር ካቆመና እኔን ካባረርሽኝ የበለጠ ትጎጂ አለሽ አላት ኖ ምንም አልጎዳም ሄድልኝ አለችው ልጅቷ ጸበል ቦታ መሄድ ለምዳለች ብያቸዋለሁ። ከዛ ልጁ ከዛ ቤት መቅረት ይጀምራል አልቻለችም ታለቅሳለች ያስለመዳት ነገር አለ ያው ከወሲብ ጀምሮ አብሮ መቀመጡ ማውራቱ መሳሳቁ ጨዋታው ሁሉ ነገር ያው የፍቅር ጨዋታዎች አሉ በወጣትነት መካከል የሚሰሙ ነገሮች አሉ ሴትዮዋ ወይም አያቷ ማለት ነው ፊታቸውን ወደ ቴሌቪዥን አዙረው ማየት ነው በቃ ወደ ኋላ እንኳን ዞር ማለት አይችሉም ዊልቸር ላይ ነው የሚቀመጡት ዊልቸሩን ወደ ቴሌቪዥኑ ጋር ጠጋ ማድረግ ብቻ ነው የሚጠበቅባት እና ቤቱ ሊበላት ደረሰ አጉል ክፉ ልማድ ነው የለመደችው ከለቅቀኝ ብላ ጸበል ቦታ ሄደች ከዛ ጸበል ቦታ ስትሄድ ጮኸ መንፈሱ የሚገርም ነው እና የሩፋኤል ቤተ ክርስቲያን ነው ሄደችው ሩፋኤል አዲሱ ገቢያ አዲሱ አዲሱ ገቢያ ሆቴል ጀርባ ያለው ማለት ነው እዛ ሄዳ ተጠመቀች ጮኸ ለፈለፈ መንፈሱ ምንድን ነ ሲባል ቡዳ ነኝ ማን ፍቅረኛዋ ነኝ ፍቅረኛዋ ነኝ ነው ወይስ ከፍቅረኛዋን የመጣሁት አሉት ከዛ አጋጣሚ የሆነው ልጅቷ የሄደችው ከጎረቤቷ ጋር ነበር ምክንያቱም ያው በፍቅር ሲጎዱ ሴቶች እርስ በርስ ያው ያወራሉ ወድጄው እንደዚህ ሆኖ እኮ ምናም ስለሚነጋገሩ ከጓደኛዋ ጋር አብራን ሄደችው እና ስትለፈልፍ የሚገድማቸ ሳውንድ ሪከርድ አረገቻት እና አሰማቻት እንዴት ሊሆን ቻለ ምንድን ቡዳ መንፈስ ነው እና ወጣልኝ አይ አልወጣም እያለ ነው አልወጣም ው ብሎ ጮኸ ውጣ ሲሉት ዝም ብሎ መጮ ነው ኣልወጣ ማለና የሆነ ሰዓት ላይ ግን ዝም ብሎ ብሎ ጮኸ ከዛ ወደ አይሙሮች ተመለስሽ እንዳልወጣ ነው ተስፋ ማድረጎ ትላታለች። ይደነግጣሉ ከዛ ትደውልለትና ላገኝ ይፈልግሉ አለችው ከዛ ንሱ እርቅ መስሎት ደስ ብሎት መጣ ቀጥታ ፀበል ቦታ የተፈጠረው ነገረችው ያው ስለምትወደውም ምንድን ያረክብኝ ምን አረኩብሻ አላት ፀበል ቦታ ስጠመቅ የቡዳ መንፈስ ነኝ ማነህ ሲባል ከፍቅረኛዋን የመጣሁት ፍቅረኛዋ ነኝ ብሎ ጮኸ ቡዳ መንፈስ አርገህብኛል እንዲ ቡዳ መንፈስ ይደረጋል እ በመጀመሪያ አላት እ ስለ ቡዳ ታቃለ እንዲ ያለችው እንዴት እኛ ቪዲዮ ያለን እኮ ተሰብስበን እኮ ያለን በኋላ ደነገጠ ግን ምንድን ምንድን አላት ጸበል ቦታ ሄጄ ጨውኩኝ ከፈለግ ከአሁንም ራሱ ተመልሰን ሄደ መጠመቅ ስጠመቅ አለችው ከዛ በማግስቱ ተከትሎ ሄደ አብሮ ሄዱ እሱም ሄደ ማለት ነው ገርሞት በቃም ከዛ እሷ ስትጮህ ይሰማል የቡዳ መንፈስ ነ ማን ነው ከየት የመጣው ከሱ ነው የመጣሁት እየጠቆመ ማለት ነው ከማ ቄሱ ግባና አላጥምቅ አሉት እሺ አይዞ ቡዳ ነው ሺ መተት አይደለም ቡዳ መንፈስ ነው ያለው መተት ሲሆን ነው አንተ ያደረክም የሆነው እንጂ አንተ ላይ የቡዳ መንፈስ ካለ እሷ ሊበላት ይችላል ከዛ ልጅቷ ላይ ያለው መንፈስ አልወጣም ብሎ ግግር አለ ለምን ደሞ አትወጣ ሆን በቃ ንስ አልገባችም ንሳ ስላልገባች እኔ የተመቸኝ ክፍል አለ ተመችቶኛል የሆነ ነገር አለ የተመቸኝ ነገር አለ አለ የተመቸህ ባህሪዋ ዝሙት ወሲብ ትወዳለች ተመችቶኛል ልቅ የሆነ ወሲብ አሳይቷታል እሱ ነገር ልጅቷ በጣም ደስ ይላል ብላ ስላለች እኔ እሱ ነገር እሱ ነገር ለእሷ የተመቻት ነገር እኔ ደግሞ እንዳልወጣ ይሞቀኛል ጥሩ ነው በቃ ልቧ ደስ ይለኛላል አያችሁ ብዙ ጊዜ ንሳ ስንገባ ተመልሰን ወደ ኃጢአት የምንገባው ንሳ እንዳንገባ የሚከለክለን መናፍስት ከኛ ውስጥ አንወጣም የሚሉትም ትልቁ ምክንያት አንድ የኃጢአት ልማድ ውስጣችን ስላለ ነው መንፈሱ በትክክል ነው ያወራው የሚገርማቸው እንደው ማሰማት ነበረብኝ ይህን ነገር ያው የእኔ ድምፅ ብቻ ነው ገጠመኝ ላይ ማስገባት የፈለግኩት ብዬ ስላሰብኩኝ ነው ጥሩ አይደለም ለእንትኑ ማለት ነው በድምፅም የሚለዩት ካሉ ትንሽ ፕራይቬሲ የሚባል ነገር ስላለ ነው እና ልጁ ጸበል ገባ ተጠመቀ ምንም የጮኸው ነገር የለም ከዛ ደነገጠ እና አውቀሽ ነው እንዴ ምናምን አሏት ካህኑ ራሱ እንዴ ምንድንም ይሉት አባ ልጃቸው ምኑን አውቄ እኔ ማቀው ነገር የለም ከዛ እንዴት እንደዚህ ይሉኛል ብላ አኮረፈች አኩሩፋ ልብሷ ለባብሳ ምናም በቃ ወጣች እንደገና ሌላ ጸበል ቦታ ስትሄድ አሁንም ይጮኋል አሁንም ና ብላ ጠራችሁ ሄደ ከጓደኛ ቢያንስ ሶስት ሆነዋል አሁን ሴት ጓደኛዋለች ልጁ አለ እና ልጁ እየፈራ እየተንቀጠቀጠ መጣ በቃ በጣም ደነገጠ ሌላ ቦታ የሚሄዱት ደግሞ የቅዱስ ገብርኤል ጸበል ላይ ነው አሁንም ሲጮ ማ ሲጠመቅ አልጮኸም ልጁ እና በትክክል ይሄ ልጅ በእንቅልፍ ልቡ ምን አይቶ እንደነበረ ከጸበል ቦታ ስትወጣ ነገራት በቃ እኔ ተኝቼ እናቴ የመታ ኩል ስትኩለኝ አይቻታለሁ እናቴ ኩል ትኩለኛለች ተኝቼ ስነሳም ከአይኔ ላይ ኩል አገኛለሁ አለ በዚህ ጉዳይ ላይም እማየን ስጠይቃት እማቀው ነገር የለም ብላ ተነሳ ትወጣለች። እና ምናልባት እኔ እንጃ እናቴ ይላል ለምን እንዴት ኩል ምንድን ነው አይ በእኛ ቤተሰብ ትንሽ ችግር አለ ያው እንዳልሹ እንግዲህ እኔ አሁን የገባኝ ነገር አለ እኔ ማቀው ነገር የለም እናቴ ግን በልጅነት የነገረች ነገር ትስ ይለኛል ለምንድን ነው ኩል የምትኳዩ ብዬ ስጠይቃት ማወቅ የለብህም ብላ አለችኝ ከዛ ደግሞ ከጎረቤት ጋር ስታወራ ደግሞ ሰማሁኝ እና በልጅነቴ የተቀረጸብኝ ነገር ነው አሁን ምነግርሽ እና ኩል ተኩዬ የምመለከተው ነገር በሙሉ ይሳካልኛል ስትል ሰምቻታለሁ እና ጠዋጧት ስነሳ ኩል አይኔ ላይ ያገኛለሁ ምንት ያለሽ አላት አሁን የምትነኝ ነገር ምንም አልገባኝም ማለችው የፈለገ ምላሰኛ በሆን የፈለገ ዱርዬ በሆን ብዙ ነገሮችን ግን አቃሉ ይገባኛል እና እናቴ ኩል ተኩላ አፍጥጣ የምትመለከተው ነገር ወይም ደግሞ የምትመለከተው ነገር በሙሉ የእሷ ይሆንላታል እና እኔ ደግሞ ከእንቅልፌ ስነሳ ኩል አይን ላገኛለሁ እኔ ደግሞ ማናገራቸው ሴቶች በሙሉ እጅ ላይ ጠብ ይሉልኛል እና ምናልባት አንቺም ከዛ ውስጥ አንዱ ትሆኛለሽ ብዬ ነው ማስበው እኔ የማውቀው ነገር የለም እንግዲህ እውነቱን ተናገር ካልሽ ምክንያቱም ይሄ መንፈሳዊ ቦታ ነው ቤተክርስቲያን ግቢ ውስጥ ነው ያለ ነው እንግዲህ አይቻለሁ የምትጮሄ ነገር እኔ የቡዳ መንፈስ እንዳለብኝ በቤተሰባችን የቡዳ መንፈስ እንዳለ አልነገርኩሽምም አታቂምም አንቺ ማንም አያቅም ይሄን ነገር ሰፈራችንም ሩቅ ነው የምታቂው ነገር የለም ግን አምኛለሁ ተቀብያለሁ የምትይው ነገር ገብቶኛል እና በጣም ደንግጧል ልጁ እስር ቤት ድረስ ሄደ ለጓደኞቹ ነገራቸው እንደዚህ ሆኖ እንደዚህ ሆኖ ሲላቸው በጣም ደነገጡ እና ጉልበተኛው ምን ብሎ ይነግረዋል እኔም እኮ በጣም ታምረኛለህ እኮ በጣም ደስ ትለኛለህ ከአንተ ጋር መተኛት በጣም ነበር የምፈልገው ብሎት ቁጫለ ምናልክ አሉ ደንግጦ በቃ በጥፊ ሊመጣ እንዴ ምን ሆነህ ነው ከነግር ከኛ አንጻር ኮን ይህን ምልህ ከዛ ፖሊሶቹ ናቸው የገላገሏቸው ከዛ እንዲ አንተ ራስህ መተህ ደግሞ ልትማታ ትፈልጋለ እንዲ የነግር ከኝ ነገር ኮን መልሽ መልስ የነገርኩ አንተ ላወራኸው ነገር ነው የነገርኩ እና እንዳልከው አሁ በትክክል ልክ ነው በቃ ይሄ አሰራር አንተ ጋር ችግር አለ ማለት ነው ሲለው ከዛ ተናዱ ወደ ቤት ይመጣል እናቱን ይጠይቃታል እማዬ ምንድነው ይሄ ነገር ይላታል ምኑ እንደዚህ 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 ወይ ተጣላችሁ እንዴ አዎ በቃ ችግር የለውም ከጊዜ በኋላ ትታረቃላችሁ ምን አርገሽ ነው ምንታረቀው እንዴት እንደዚህ አልከኝ አለችው ነገር ንገርኝ ከዛ አልነግርህም ስትለው የተፈጠረው ነገር ነገራት ጸበል ቦታ ሄዳ ስትጮህ የመጣኸው መንፈሱ ቡዳ መንፈስ ነኝ ያለ ኬትን የመጣኸው ሲባል ከሱ ከፍቃኛዋን የመጣሁት ብሎ ጮኸ ከማካንተ አዎ ከዛ ልጄን ቡዳ ልጄን ቡዳ አለችው የማንም ላይ ወሬ ለቃቃሚ ብላ ል ሰው ለማደስ ያላ አንዳንድ ሲንግዲ ወረኛ ሴቶች ልክ እንደዚ አይነት ነገር ተንደርድራ መታ ቤት በራን ኳኳች እንዴት ልጄን እንደዚህ ትዋለች ማ ብላ ጸጉሯን ይዛ ንጭጭ ታርጋ በቃ ፊቷን ቧጭረቻት በጥፍሯ ሴቶች ሲደባደቡ አይታችኋል አይደለም ይሄ እንደዚህ ውዝውዝ የማድረግ ነገር ጸጉርን ይዞ ልብስን ይዞ ፊትን ማበላሸት በተለይ ሴቶች የሚቧጨሩት ለምንድን ነው ሴት ልጅ ውበቷ ያላት ሀብት በቃ ውበቷ ስለሆነ ወንዶች ሲመለከቷት አጸያፊ ወይም ማን አስቀያሚ መልክ እንዲኖራት ለማድረግ ያክል ነው እንደዚህ ሲጣሉ ቦክስ ጥፊ ምናም የለም መቧጨር ነው በቃ ስራቸው ጸጉር መንጨት አለ የሚባለውን ውበቷን ማበላሸት ነው ስራቸው እና ይሄ የቡዳ መንፈስ ባህሪ ነው እና በቃ ማን ይገላግላቸው እንዴት ልጅ እንደዚህ ትዋለች ብላ ከዛ ልጅቷ ተንደርድራ ትገባና ጸበሉን አምጥታ ላይ ያርከፈከፈችባታ ጀግና የሆነች ልጅ እንግዲህ ውስ አንቺ ምራሽሽ በህልም እየመጣሽ ስታስጨንቂኝ ነበር ዛሬ አረቻት እኔ አናገርም እየፈርቼ ነው እንጂ አንቺ ራስሽ ስትቦጭቅኝ ስጋይን ስትበይ ነው ያደርሽው ደግሞ በአካል መጣሽብኝ የዛ ጀሪካኑ እያንቆረቆች ደፋችባት ከሰፈሩ ድብልቅልቅ አለ በቃ ከዛ ሰፈሩ ቡዳ መሆኗን የሚያውቁ ሰዎች አሉ የቡዳ መንፈስ እንዳለባት የሚያውቁ ሰዎች አሉ ሴትዮዋን ማለት ነው ከዛ እሷን ጥጋ አርገው ይችኛን ጥጋ አርገው ምንድነው ሴትየዋ ምንም አላውቁም አያትየው ቴሌቪዥን ላይ ነው ፊታቸውን ያፈጠጡት ምን እንደተፈጠረ እንኳን አያውቁም ምንም ነገር ከዛ አገላገሏቸው ምንድን ነው ሲባል እንደዚህ እንደዚህ የሆኑ በጸበል ቦታ ላይ እንደዚህ እንዴ የእኔም ልጅ እኮ ጮኋለች መናገር ፈርቼ ነው እንጂ አንዲት ሴትዮ ከዛ ጭራሽ ማቃ በጣም ደነገጠችም ተናደጠችም ከዛ ልብሷ ለብሳ ተከናንባ ወደ ሰፈሯ ሳልደበደብ ብላ ፈርታ ማለት ነው ወደ ሰፈሯ ስትገባ ልጁ ዝም ብሎ ጁን አጣ ይመለከት ነበረ ከዛ ጸበሉን አውጥተሽ ናቴ ላይ በማርከፍ ደስተኛ ሆኛለሁ ፊትሽን በመዋጨሯ ና እንደዚህ ቆዳሽን በመገሽልጠዋ በጣም አዝኛለሁ ግን ውበትሽ ለእኔ ሁልጊዜ በልቤ ውስጥ አለሽ በጣም ነው መወድሽ ግን ያው የቡዳ ቤተሰብ ናቸው ወይም ደግሞ ቡዳ ዘር አለባቸው ብለሽ የምጠይኝ ከሆነ ግን እኔ ምንም ማድረግ አልችልም ያው ከዚህ ሰት ጀምሮ አልመጣብሽም ይቅርታ ብሏት ይቅርታ ብሎ ይሄዳል ሰፈር ሰው ባለበት ሁሉም በሰማበት ማለት ነው ልጅቷ በቃ በጣም ነገሩ በጣም ትን ብሏታል ና በር ላይ ሆና ከንፍሯን ነክሳ በቃ ባዶ ጀሪካን ይዛ አይዞች በቃ ተረጋጊ በቃ ዋናውን አጋልጠሻል በቃ ገብቶናል በቃ ሁሉ ነገር ገብቶናል ሴትዮዋ ዝም በሉ አካችሁ የምታቆት ነገር የለም በቃ ሴትያ አለችም እሷ ላይ ያለው መንፈስ መስረዋል የሚሰራው በኩል እኮ ነው የምትጫወትብን ምናምን አለ አለቻቸው ምን አሉ በኩል ነው የምትጫወትብን ኩል እየተቀባች ቡና ጠጭ እያላችሁ እየጠራችኋ ተሰፈሩን ስታመሰ የነበረው በዚህ አለ እንዴ ምናም ብላ ስትናገር ምንድን ነው የተፈጠረው ንገሪን አሏት እያንዳንዱ ነገር ነገረቻቸው ልጇን ለሊት ተነሳ ኩል እንደምትኩለው ልጁ አመንዝራ የሆነው እንደዚህ ዱርዬ የሆነውን በዚህ ምክንያት እንደሆነ የገባትን ያክል ተናገረች ከዛ ልጅቷ በዛን ቀን ሞባይል አዲስ ሞባይል ገዛች ብር አውጥታ አንድሮይድ የሆነ ስልክ ገዝታ ከዛ ዳውንሎድ በቃ ሙሉ በሙሉ ቪዲዮዎችን ማወረድ ጀመረች ስለ መናፈስት ስለ አንዳንድ ነገሮች በቃ ስለዚህ ጉዳይ ማጥናት ጀመረች በዛው ማታ ማለት ነው ከዛ ሌሊት ሙሉ ስታያደረች ትንሽ ደካከማት ሴትዮዋንም ራሱ ራት ሳትሰጣቸው ነው ያደረችው ከዛ ሴትዮዋ ድምፅ አሰምተው ሲናገሩ ነው የነቃሁት ነው የምትለው በጣም እንትናለች ጸበል አፈሰሰችባቸው ራሷ ንች ደግሞ የምታጠምቃቸው ግራ ሁልጊዜ ልብሳቸውን አውልቃ ላቸው ላይ ታፈስባቸዋለች ጆሮቸውን ቅባቅድ ትቀባለች በቃ ይሄ ነው የምታደርገው ልጅቷ እና ያው በራሷ ሀሳብ ነው ማጥመቅ የለባትም በርግጥ ራሷ ግን በቃ ያላት አማራጭ ይህን ማድረግ ነው ወንዶቹ አጥምቆልኝ እንዳትል ሴትዮዋ ሴት ናቸው ትንሽ ይከብዳል በሰፈር ውስጥ ደግሞ ድርዮች ናቸው ማንም የለም አጋጣሚ የሆኑ ደግሞ ጎረቤቶቿ በሙሉ ሴቶች ናቸው ጎረምሳ ሰው የለም አንድ ትንሾች ልጆች ናቸው ያሉት አስራ ሁለት አመ አስራ ሶስት አመት የሆኑ ህጻናቶች በእሱ አስተሳሰብ ደግሞ እነሱ ህጻናት ናቸው ብላ ስላሰበች እንዲያጠምቁ አላደረገቻቸውም ዞሮ ዞሮ ምንድን ነው ልጅቷ ስለ መናፈስ ማጥናት ጀምራ ቡዳ ምንድን ነው ብዬ የጻፍኩትን የለቀኩትን በተለይ የዛሬ ሁለት አመት የለቀኩት የፌስቡክ ትምህርት አለ የኔን መጀመሪያ ቪዲዮውን ስትመለከተው ወደ ጽሁፍ የገባችን ፌስቡክ ላይ አየችው ከዛ ደወለችልኝ ደወለችልኝና ወንድሜ ቡዳ የሚባል ሰይጣን አለ አለችኝ አዎ አልኳት ስለዚህ ሰው ቡዳ ነው ወይስ አይደለም አለችኝ ሰው ቡዳ አይደለም አልኳት እና ምንድን ነው አለችኝ ሰው ማ ያዳም ዘር ነው የወልኔ እንደዚህ አይነት ታሪክ ገጥሞኛል አለችኝ በደንብ ልታወር ፈቃደኛ አልኳት ችግር የለው ማለት ከዛ ተገናኘን ላገኛት ፈቃደኛ እንኩት ለምን ነው በትክክል በቃ ፍቅረኛዋ የቡዳ መንፈስ ኖሮበት ወደ እሷ የተጋባ ሆኖ ሲጠመቅ ምንም አይጮህም እሷ ስትጠመቅን ይተጫዋለች እና ይሄ የግድ በቃ ላገኛት ይገባል ብዬ አገኘዋት። ከዛ ምን ማድረግ እንዳለባት እንዴት መጸሌ እንዳለባት እያንዳንዱ ነገር ነገርኳት እቺ ልጅ ፍቅረኛዋን መተው እንደሌለባት የቡዳው መንፈስ የበለጠ መያዝ እንዳለበት የበለጠ እንዲያውም እሱም አብሯት መጥቶ ሲሰግድ የበለጠ እገዛው እንደሚጠነክር ነው የነገርኳት ምክንያቱም ልጁን ባሸሸችው ቁጥር መንፈሶቹ ይበሳጫሉ ሴትየዋል ያሉት መናፍስቶች የበለጠ ያጠቋታል እናትየዋል ያሉት መናፍስቶች ተናዳለቻ ከዛ እንዲያውም ምንድን ነው የበለጠ የነገርኳት መታ ጸጉርሽን የነጨችው ፊትሽን ያበላሸችሽና እንደዛ የመታችሽ የቡዳው መንፈስ ተናዶ ነው ጸበል ቦታ ስለተያዘ እሷ ጋር ያሉት የቀሩት ናቸው የተናደዱት እና በዚህ ምክንያት ነው እና ራስሽን ጠብቂ ፍቅረኛሽን መልሰሽ ወደ ቤት አምጪው ብዬ እቤት አብረን ሄድን ሶፋውን ጠጋጠጋ አደረግን ልክ ከዚ በፊት የነገርኳችሁን እነዛ ሩፕ በግሩፕ የሚጸልዩ ቤተሰቦችን እንዳደረግኩላቸው የዚችንም ልጅ ሶፋውን ጠጋጠጋ አድርጌ የራሷ ስዕል አላት በነገራችን ላይ የገዛችሁ በጣም ያመምሩ ቆንጆ ቆንጆ ስዕሎች አሏት ከኔ የሚበላልጥ የሚገራርም ስዕል አላት አስገዝታ ነው መሰለኝ እንግዲህ አላቅም የእኔ አይደሉም ስዕሎቹ የሌላ ናቸው ቆንጆ ቆንጆ ስዕሎች አሏት እሱን ቦታ ሰጠዋት ወደ ምስራቅ አዞር ኩላት ዲኮሬሽን ነበራት እሱን አስተካከል ኩላት መጋረጃ ተደረገ ምንጣፍ ገዛች በቃ በዛ ቀን ከእሷ ጋር ነው ስል የነበረው ምክንያቱም ልጅቷ የተናገረችው ነገር ይከብዳል ብቻዋን የምትኖረው የቡዳው መንፈስ ገብቶባታል በዛ ላይ እንደ ጅብ ያስጨዋታል ብላ ትጨዋለች ታሽካካለች እንደ ጅብ ያ ባህሪ እንዳለባት ስሰማ አሳዘነችን ብቻዋነች ድንገት አንድ ቀን ተነስታ አያቷን አጉል እንዳታረጋቸው ፈርቼ ማለት ነው ይህንን ነገር ያገዝኳት ከዛ የልጁን ስልክ ሰጠችኝ አገኘሁት አቤት አለኝ አታቀኝም አልኩት አላቀህም አለ እኔ የፍቅረኛ ወንድም ነኝ ወንድም ስለህ መንፈሳዊ ወንድም አለኝ ኦኬ እንኳንም አገኘው ደስ አለኝ በእናት ልትለኝ ነው አለኝ እንዳትቀርባት ልትለኝ እንዳይሆን አለኝ ኖ ነው አይደለም አይዞ እንደምትወዳ ታቃለው እናውራልኩት ቤቴሌን ፕላዛ ተገናኘን መገናኛ በደንብ አርገን ያወራ ነው ፍትፍት አድርጎን የነገረኝ ስለ እናቱ እናቱ እያንዳንዷ የምትሰራትን ተንኮል በሰፈር ውስጥ ምታረጋትን ተንኮል በሙሉ ነገረኝ ግን የእናቱ ተንኮል አይደለም የመንፈስ ተንኮል ነው የሚገርማችሁ ከዛ ይሄ ልጅ ሁልጊዜ ሴቶችን በሚገናኛቸው ሰዓት በጣም በቃ ጅብ ነው የሚሆነው በጣም አጉል የሆነ ነገር ነው የሚያደርገው በጣም መጥፎ የሆነ ባህሪ ልቅ የሆነ በቃ ኤሮቲክ የሆነ አካሄድ ነው የሚሄደው በጣም መጥፎ የሆነ ባህሪ ነው ያለበት እና ይሄ የቡዳ መንፈስ ባህሪ ነው ተበልተሃል የዝሙት መንፈስ አለብህ ቡዳ አይነ ጥላ ዛር ሶስቱንም ስም የያዘ መንፈስ አንተቃለብህ ግን አንድ መንፈስ ነው ቡዳ አይነ ጥላ ዛር ዛር ሆኖ አይነ ጥላ ነው አይነ ጥላው ደግሞ ቡዳ ሆኖ ባህል ከእናተ ስለመጣ ነው አይነ ጥላው ቡዳ ይሆንብህ እናተ ላይ ግን ዋናው ቡዳ መንፈስ አለ ቅድማቶች እንደዛ እንደነበሩ አያትህም እንደዛ እንደነበሩ ነግረኛል አዎ በቃ ሲወርድ ሲዋረድ የመጣ መንፈስ ነው አሁን አንተ ጋር ግን ተይዞ አላልኩት እርግጠኛን አለኝ አዎ ወደ ዘር አይቀጥልም አያልፍም ግድ የለህም በእኔ ውንብህ ከፍቅረኛ ጋር ጸል ያልኩት እንዴ እሷማ ትፈልገኝ የሚው እንደዚህ ግድ የለህምና ችግር የለውም እሺ ብላኛለች ስለው ጊዜ በቃ ካፊ ውስጥ ሰው እስኪደነግጥ ድረስ ነው በቃ ተነስቶ በቃ ብሎ ጮህ በቃ ደስ በቃ ፊቱ ፍም መሰለ ቀይ ልጅ ነው ፍም መሰለ በቃ በአንድ ጊዜ እና ወደ ጓደኞቹ ሄደ ወደ እስር ቤት ጓደኞቹን ፈገግ ብለው ነገራቸው እንደዚህ እንደዚህ ተፈጥሮ ሲነገራቸው ትንሽ ደስ አላቸው እና በጣም በቃ የተፈጠረው ነገር ነግሯቸው ማታ እንገናኝ ተባብለው ማታ ተገናኙ ቤት ሲጸልዩ እንዲያደሩ ነገርያቸው ነበረ ከዛ ጠዋት ወደ ሁለት ሰዓት አካባቢ ደወለችልኝ ወደ ሶስት ሰዓት አካባቢ ተገናኝተን ቤት ሄድኩኝ ይህን ማድረገው በነገራችን ላይ በጣም አደገኛ የሆነ መንፈስ ውስጣቸው ስላለ ነው አደገኛ መንፈስ ነው ልጁ ላይ ያለው መንፈስ አይደለም ልጅቷ ላይ ያለው ለምን ከሴትየዋ ነው የመጣው የተላከው እንዴት እንደሆነ ነገራቸኋለሁ እንዴት እንደመጣ ከሴትየዋ ከዛ አብረው ሲጸልዩ ቆዩና አድረው እዛ እሷ ቤት ነው ያደረው ምንም አይነት ወሲብ አልፈጸሙም ምንም አይነት የስጋ ፍላጎት አላደረባቸውም ሲሰግዱን ያደሩት ስሜታቸው በጣም ደስ ይላል አያቷን ደግሞ እዛው ጸሎት ቦታ አስቀመጠቻቸው ቤቱ በቃ እጣን የሚገርም ግልብጥ አላለም ከዛ የሌሊት ወፍ ማአት የሌሊት ማአት ከቤት ከኩርንስ ውስጥ ይወጣው አንድ ቀን ድምጻቸውን እንኳን ሰምታቸውን ማታቃቸው በአንድ ጊዜ በአንድ ጊዜ ቤቱን ትርምስምሱን ናውጡት ይወጣሉ ከኮርኒሱ ቀዳዳ አለ ኮርኒሱ የሆነ ቦታ ላይ ቀዳዳ ነበረው እንደ ጉድ ይወጣሉ ሲነጋ ጠዋት አጋጣሚ የሆኑ ደግሞ ቀኑ የጊዮርጊስ ቀን ነበረ የጊዮርጊስ ቀን ነበር እና ፈረሰኛ ጊዮርጊስ እርዳኝ ምንድን ነው ከዚህ ቤት የሚወጣው ጊዮርጊስ አባቴ ሆ እርዳኝ ከዛ በቃ እንዳለ ቤቱ በሙሉ እንዳለ ጠረኑ ተቀየረ የእንትኖቹ የሊቶፎቹ ሲበሩ ከክንፋቸው የወጣው ይሁን የሚበናው ይሁን ከዛ ወዲያውኑ መድኒት ሄዳ የሌሊቶፍ ቤት የተገኘብኝ ምንድን የሚኖረው እንደዚህ ችግር ይኖርበት አለ ስትል ስጠይቅ አዎ እንደዚህ እንደዚህ መድኒት እርጭበት ተብላ መድኒት ሰጥተዋት ቤቱን ረጨችው ከዛ እጣን አደረገች እጣን ታጠነ አሁን የሴትዮዋን ችግር ልንገራችሁ ይሄ እንግዲህ የተፈጠሩ ቤት ውስጥ የተፈጠረ የመጀመሪያ ቀን የተፈጠረው ችግር ነው የመጀመሪያ ቀን ከየት እንደመጡ የታውቀ የሌሊት አይጥ ትርምስምስ አደረጉት ቤቱን ድብልቅልቅ ወጣ በቃ ቤቱ በአንድ ጊዜ ሴትዮዋ ምንም ጆሯቸው ስለማይሰማ ጸጥ ብሎ ቆጭ ብለዋል አጋጣሚ ሆኖ ልጇ ሴት እንዳፈቀረ ስታውቅ ጊዜ ይቺ ልጅ የእሱ ለማድረግ ነው እናትየዋ ጥረት ስታደረግ የነበረው እንግዲህ በቀጥታ የቡዳ መንፈሱን ወደ ልጅቷን የላከችባት እና ሁልጊዜ ስታገኛት ገናነሽ እንዴነሽ እንደምንሽ ብላ ፍጥጥ ብላ በቃ በደንብ አርጋ ነው ሰላም የምትላት የምትወዘውዛት የነበረው ከዛ በኋላ ነች ልጅ የተለከፈችው እንግዲህ ልጁን ማሰብ የፈለገችው ይሄ በዚህ እንዳለ በሦስተኛው ቀን ሲጸልዩ የሴትዮዋ ጆሮ ተከፈተ የሚገርማችሁ የአያትየው ማለት ነው ሲጸልዩ አብረው አባታችን ወይ በሰማይ የምትኖር ይላሉ እንዴ ዬ አብረሽን እኮ እያልሽ ነው አዎ ጆሮ የተከፈተ ተመስገን አምላኬ አሁን ገና የሌሊት ወፎቹ ድምፅ ከጆሮ ጠፋ ምን እያልሽ ነው የሌሊት ወፍ ድምፆች በጆሮ እየመጣ ይጮህብ ነበር ዙሪያን ይከበ ነበረ እግሬ የስር ትርምስምስ ሲሉ ነበረ መሬቱ ቤቱ በሙሉ እንዳለ በሌሊት ወፍ ነው ቴሌቪዥኑ ላይ ብቻ ነው የሌሉት በቴሌቪዥኑ ውስጥ የሚታየው ነገር ብቻ ነው የማየው እንጂ ሌላው ቤቱ በሙሉ እንዳል ግርግዳው የሌሊት ወፍ ነበረ ብሎ ተናገረ አፋቸው ሁሉ ተፈታ በቃ የሚገርማችሁ እና በጣም ደነገጠች እንዴ ገና መንበር ከፎ በሶስተኛ ቀን እንዲህ አይነት ተአምር የሚገርም ነው ብላ ፍቅረኛዋ ጋ ደውላ ቃል ይገዛ ወጥቷል ስም አለችው አቤት እማይኮ ጆሮ ተከፈተ ትሰማለች አረባከሻ ደነገጡ መጣ ማተር ሲላቸው አቤት አሉት እንዴ ደነገጠ ከዛ አንተ የገሌ ልጅ አደለ እንዲ አለችው አዎ ታዲያ ምን ነው ብቻ አልመጣ እናት ሀብራ ትመጣል ነበር እንዲ አሉት እንዲህ መስር ምንድን ነው የሚያውሩት አላቸው እናትህ እኮ ወደ ቤት አንተ ስትመጣ ወደዚህ ቤት ስትመጣ ኮ እናት ሀብራ ትመጣ ነበረ እኔ እዚህ ቤት እንደምመጣ ያቁ ነበር እንዲ አላቸው አዎ አቃለሁ እንዲ ምን ነው እንደምትመጣ ኳ ቃለሁ ከእናት ጋር መተ ህኮ ሶፋ ላይ ሁልጊዜ ተቀምጠ ትሄዳለህ አሉት ደነገጠ በጣም ልጅቷም ደነገጠች አይ በቃ ይሄ ነገር የመንፈስ ችግር አለ ነው ብሎ ቀጥታ ይሄ ልጅ እርምጃ መውሰድ ጀምር ነው በቃ ቀጥታ እናቱ የሰራችው ወጥ ውስጥ እየሄደ ጸበል መጨመር ቅባ ቅዱስ መጨመር ውሃ አምጣልኝ ካለችው ጸበል መስጠት በቃ ልጁ በጣም አደገኛ ሆነ ማን ይቻለ እማዬ ምና በቃ እናቱን በእንትን ነው የሚቀርባች ፖላይት በሆነ መንገድ የሚቀርባት ከዛ ሴትዮዋ ባህርያው እየተቀያየረ እየተነጫነጨች እቃያነ ተወረውርበታለች ሻይ ብርጭቆ ተወረውርበታለች ከነብጭቆ ትገፈትርበታለች ከዛ መጨረሻ ላይ በትክክል መንፈሱ ድምፁን አሰማ በቃ አስጠልተህናል በቃ ታውጣልን ከቤታችን ማን ብሎ ጮህ አሎ ምን ታመጣለህ አውቂ አሁንማ እኔ እናንተ ማን ልላቀቅም እድሜ ልኬን ዝሙ ስታስፈጽመኝ እድሜ ልኬን ልቅ የሆነ ወሲብ ስታስፈጽመኝ ቆይተህማ እኔ እንዴት ለቀሃለ አለ እና ልጁ ቪዲዮዎችን ሲመለከት ነበር መቁጠሪ አንስቶ እናቱን መቀጥቀጥ ጀመረ ወዲያውን ወደ ልቦኗ ስትመለስ ልጅ የምንነው ለምን አትምታኝ ትለዋለች አማጃንቺ ነሻ ከዛ ደግሞ መልሳ ደግሞ አሁንም መንፈሱ ሲመጣ አሁንም ሲቀጠቀጥ ከዛ በቃ ሪሲሊንግ በሉት ቤቱ በቃ እንደው የቦክስ ሪሲሊንግ በሉት በቃ እናትየዋን በቦክስ ትለዋለች እሱን በመቁጠር ይላታል መንፈሱ ሲሆን እግሩን ይዘረጥጠዋል ለሊት በተኛበት ይመጣል አናቱን በዱላ ይለዋል ከዛ ደግሞ እንደገና ከእናት ጋር መተኛት አልፈልግም ብሎ ሌላ ክፍል ዘግቶ ሲገባ ቁልፉን ቆልፎ ሲተኛ ቁልፉ ይከፈታል የሚገርማችሁ በቃ ቆልፎት ተኝቶ በሩ ተከፍቶ እናቱ አንገቱን እንቀት አድርገዋለች መንፈሱ ሊቆጣጠረው አልቻለም መጨረሻ ላይ እናቱን አሰራት በምን እንዳሰራት ታውቃላችሁ በሰንሰለት እናቱን በሰንሰለት አስሯት ሰንሰለቱን በጠሰችሁ ይሄ ዝም ብሎ የውሻ ሰንሰለት ነው ሰንሰለቱ ተበጠሰ ሌሊት ከዛ በኋላ እኔ የማልችለው መንፈስ ነው አለ ጸበል መውሰዱን ማቆም የለብኝም አለ ሚስቱ ልበላችሁ የፍቅረኛው ልበላችሁ ያው ሚስቱ ልትሆን ነው እንግዲህ ማገዝ ጀመረች የሰፈር ሰው በሙሉ ተባበረ በቃ ጎሽ በርታ ልጅ አይዞ በቃ የስሟን እየጠሩ የእሷ መንፈስ ማከት በቃ ሰፈራችን ሰላም ሆነ በቃ በጣም ገረማቸው ሁሉም እንዴት አንተ እንደዚህ ልትበረታ ቻልክ ያ እዚህ መንገድ ላይ እንትን ሲል የነበረው ከዛ ጭራሽ ሚስጥር ሆኖ የነበሩት ነገሮች ተፈቱ ሚስጥር መውጣት ጀመረ ምንድነው ሴትያ ስትጠመቅ ልጇ ከሰፈር ውስጥ ማን ማን ጋር እንደወለደ የሚገርማቸው ማን ማን ሄዶ እንደወለደ አራት ልጅ አለው ልጁ ሰፈር ውስጥ አራት ልጅ ሄዶ እንትን ሲል ከማን እንደወለዱ አያቁም ሴቶቹ እና ይሞክራሉ ከአንተን የወለድኩት ከአንተ የወለድኩት ያሉ ሴቶቹ ይሞክራሉ አረዞር ባይ ከዚህ ማ እና አራት ልጅ አለው ሰፈር ውስጥ ይህን የምታደረገው ግን ሴትዮዋ ነች ለምንድሮ እንደዚህ የምታደረገው ሲባል ዘራችንን ለማብዛት ዘሬን ለማብዛት አለ የምን ዘራለህ አንተ እኔ መንፈስ ነኛ ኔ ኮይ ቡዳ ዛር ኮ ዘሬን ለማብዛት ነው እንደዚህ ማድረገው አ ልጁ ዝሙት እንዲፈጽም እዛም ዛም እንዲልከሰከስ የምታደረገው ለዚህ ነው አዎ ሌሎቹ አዎ እነሱም ከነዚ ውስጥ አንደኛውም ሁለቱ ልጅ አላቸው እኔ ራሴ ልኛ አብልቼ ወጥ ሰርቼ ምግብ ሰርቼ ምግቡን በራሴ ያጎረስኳቸው እኔ ራሴ አለመንፈሱ እና ከእስር ቤት ከተፈቱ በኋላ እነዚህ ልጆች በይቅርታ ተፈቱ በነገራች ላይ ልጅቷ ሄዳ ይፈቱ ብላ አስፈታቻቸው ምክንያቱም ሲሪየስ የሆነ ጉዳይ ሆነ ከዛ ከተፈቱ በኋላ የተፈጠረው ነገር በሙሉ ዘርዝራ ነገረቻቸው ለእናንተ መዘርዘር አያስፈልግኝም ነገረቻቸው መጠመቅ ጀመሩ እውነትም እንደተባለው ከነዛ ውስጥ የትኛው መሰላችሁ የገንዘብ የሚወደው ልጅና ይሄ ስሙ ጉልበተኛው ልጆች አሏቸው ሰፈር ውስጥ አያቁም ግን ልጅ እንዳላቸው ይህን የምታደርገው ማለት ች ሴት እየሆነች እና በጣም ደነገጡ በቃ ፈሩ እሷ ቤት እየመጡ ምግብ የሚበሉት ምንም ይሉት ቡና የሚጠጡት ኳስ የሚመለከቱት ያን ትልቅ ቴሌቪዥን ገዝታ ልጆቹን እዛ ቤት የሰበሰበቻቸው ምን ምትላቸው ጎረምሶቹን በዛ መንፈስ ፈልጋ ነው በጣም የሚገርም ነገር ነው ልጁ በጣም ደነገጠ ከዛ በቃ ግራ ገብቶት ደወለልኝና ወንድሜ ቡዳ መንፈስ ነው ወይስ የሰው አይን ነው አለኝ አረባክ መንፈስ ነው አይዞ ምንም ችግር የለውም በቃ ምንም ችግር የለውም እንዴ እኔ የሰው አይን ቢሆን ልጅቷን ቅረባትልህ ነበረ እኔ ራሴ አንተን አልቀርብህም የሰው አይን የሚባል ነገር የለም እግዚአብሔር የፈጠረው አይን ንጹህ ነው እግዚአብሔር የፈጠረው አዳም ንጹህ ነው አይኑ ላይ ችግር የለበትም በአይናችን ላይ ያደረው የቡዳ መንፈስ ነው ተረጋጋ ብዬ በደንብ አርግ የዘርዝር የነገርኩት ከዛ ናተ ብዬ ተጠራውኝ ሄድኩኝ ሴትያ በስንሰለት ታስራ ነው የሄድኩት ሽንቁሩ ሚካኤል ወሰዷት እዛም ሄድኩኝ ሽንቁሩ ሚካኤል አየዋት በጣም አሳዘነችኝ በጣም ነው ከዛ ስታየኝ ኩላምጣ ለችኝ ልስጥህ ኩላ ምን ያገለ ልኳልና እዚህ ያለውን በሙሉ ልብላው አለ እዚህ ያለውን ጸበልተኛውን በሙሉ ልብላው ከዛ የኔ ሰራዊት ይሁን እዚህ ያለውን ሰራዊት በሙሉ ልሰብስበውና የኔ ይሁን አለ ከዛ የአይምሮዋም እንደተነካ እንዲሁም ደግሞ መንፈሱም እንደሚቀባጥር ሳቅ ወንድሜ አሁን በርታ ከዚህ በኋላ እናትህን ነጻ ማውጣት አለብህ ፍቅረኛህን ማግባት አለብህ አንተም ከቡዳ መንፈስ መላቀቅ አለብ ሶስት የቤት ስራ አለ አንደኛ አንተ ራስህ ከመንፈስ ተላቀቅ ሁለተኛ ፍቅረኛህን አግባት ናት የማንም አይደለችም አትቀማ ማንም አይቀም ከዚህ በኋላ መንፈሱ ተይዟል ወራዳ ነው በአይን ላይ ሆኖ ማንንም አይበላም ሶስተኛ ነገር እናትህን አትረፍ ብትችል ብትችል እናትህ ወደ አይምሯ ተመልሳ ቁርባን እንድትቆርብ አድርጋት በጣም የሚገርም ነው ልጁ በጣም በጣም ነው ያለው ጓደኞቹ ቤቱን መጥተው ጸበላ አስረጭተው ካህን ማለት ነው ካህን አስመጥተው አስርጭተው። አራቱም የሚገርማቸው አራቱም የአቡነ ሀብተ ማርያም የያዙ ካህናቶች በታክሲ በላዳ መጥተው ቤቱን አሳጠኑት ያው ልጆቹ ያቁ ነበር መሰለኝ ከዚህ በፊት የአቡነ ሀብተ ማርያም ካህናት በየቤቱ እየሄዱ በየሆቴሉ በየመኖሪያ ቤቱ አዳዲስ ቤቶች ሲሰሩ እጣን የሚያጠኑ አሉ አለ አንዳንድ አባቶች እንደዚህ የሚያደርጓሉ የአቡነ ሀብተ ማርያም ቤተክርስቲያን ካህናቶች እንደዚህ ያደርጋሉ እና ማጠንታቸው ላይ ቃል ኪዳን ስላለ አዲስ ቤት ስታሰሩ ፎቅ ምናምን ሲገነባ ወይም ደግሞ ዛር መንፈስ አለበት ጠንቋይ ቤት ጠንቋይ ቤት ነበረ ይመለክ ነበር ብላችሁ የምታስቡበት ቤት ካለ እንደዚህ የሚያደርጉ አባቶች አሉ እንግዲህ እኔ ትክክል ይሁን አይሁን አላቅም ግን በእርግጥ ያው ቃኪዳናቸው ስራው እንዲሰራ ሊሆን ይችላል ያው ይፈቀድ አይፈቀድ ግን አላቅም ካህናት ስለሆኑ ብቻ ነገር ጥሩ ነገር ነው ብያስባለሁ እኔ እንደኔ ማለት ነው ለምን አብትዬ መጣም ስለምወዳቸው የእሳቸው በረከት ቤት ውስጥ ይገባል እንጂ ሌላ ምንም አይሆንም ግን ምናልባት ይሄ ነገር በሌላ በሰባኪያን ወይም በወንድሞቼ አይን ሲታይ ምናልባት ይሄ ነገር ልክ ከተባለ ልክ በቃ ችግር የለውም ግን በትክክል ስራውን ሰርቷል መንፈስ ቅዱስ አንዳንድ ጊዜ መንፈስ ቅዱስ ስራውን ሰርቶ ሰዎች አቃቂር በማውጣት ይሄ ነገር መሆን የለበትም ብለው ቃላት ስንጠቃ ከገቡ እንግዲህ ሌላ ጉዳይ ነው መንፈስ ቅዱስ ሳይቃወም ሰው መቃወም የለበትም እና ቤት ውስጥ ያለውን ነገር በሙሉ እቃውን በሙሉ አሮጌ አሮጌ እቃ እንዳለ ንቅላ ወጡት የሚገርማችሁ ልጁ ከሽንቁሮ ሚካኤል ተመልሶ እስከሚመጣ ድረስ ቤቱን ጽድት ተድርገውት በቃ ግድግዳውን ቀለም አስቀብተው የፈራረሰ ነገር ካለ አሰርተው ትንሽ የኪችን ወይም ኩሽና ነገር ሰርተው በብሎኬት ልጆቹ ኮራቸው እነዚ ጓደኞቹ ማለት ነው በቃ በጣም ተሰምቷቸው ከዛ እዛ ቤት ውስጥ ያለውን ነገር በሙሉ እንዳለ ካጸዳዱ በኋላ እነሱ ጓደኛችን ሲመጣ ወንድማችን ነው እንጂ የሚሉት ወንድማችን ሲመጣ ንጹህ ቤት ውስጥ ነው የሚገባው ብለው እየሄዱ እየተፈራረቁ እናቱን እሱ ሄዶ መጥቶ ቤት ለአንድ ሳምንት ያክል እንቅልፍ እንዲተኛ ረፍት እንዲያደረግ እየተፈራረቁ እናትየዋን ጸበል እያስጠመቁ የሚገርማቸው ወደ አይምሮ መለሷት አምስቱም ማለት ነው እንግዲህ ከልጁም ጭምር አምስቱም ልጅቷ ደግሞ ምግብ እየሰራችላቸው በቃ ተባበሩ የሚገርማቸው ሴትዮዋ አያትያ ደግሞ በጣም እግዚአብሔር ጸሎታቸውን የሚሰማቸው ሴትዮ ናቸው እግዚአብሔር ሆይ ባክን የምሰማውን ነገር በጎ አድርገው የቀረበችው ሰው በጣም ከባድ ሰው ነው እንግዲህ እንደነገረችኝ ከሆነ ከባድ ነው ግን አንተ ደግሞ እውነቱን ግለጥ ያለውን ነገር አውጣ የሌል ቶፉ ምንድን ነበረ ምናም እያሉ ይጸልያሉና ና የሌል ቶፉ በእርግጥ ከዚህ ሴትዮ ጋር አይገናኝም ያው እዛ ቤት ውስጥ የተደገመ ድግምት ትነበር ልጅቷ የአቡን ሀብተ ማርያምን ካህናቶች ያስመጠታ ቤቷ እንደገና አሳጠነችው ሌላ የራሷን ቤት ማለት ነው ያኛውን ቤት ሳይሆን የራሷን ቤት ስታሳጥ ነው በረሮ የሚባል ነገር ድራሹ ጠፋ የሚገርማቸው በረሮ ብትሉ እንደገና ደግሞ አላስፈላጊ ቤት ውስጥ ጠረን ነበረ ይሄ ዝም ብሎ የሚመጣ ጠረን ቆንጆ ያልሆነ ጠረን ማለት ነው የሚባለው ይሄ የሚሸት ነገር ነገር አለ በጣም ያስጠላት ነበር ምርጥ ቤት ከሆነ ቤቱ የሚገርም ቤት ነው ግን የፈለገ ሰንደል ብታጨስ ዶዶራንት ብትነፋ ይሄ ዛፍ አዲሱ የሚታጠነው ነገር አዲስ የመጣው በብልቃጥ ውስጥ በትነት መልክ ቤቱን የምታሳጠኑበት ነገር እሱ መጨረሻ ላይ በቃ የአቡን ሀብተ ማርያምን ካህናቶች አስመጥታ አስጨሰችበት ድራሹ ጠፋ መንፈሱ እንትኑ ሽታው ሴትያዋም ተነቃቅተው ቅዳሴ ማስቀደስ ጀመሩ አሁን የሚገርማችሁ ቆርባለች ያች ሴት እናት እያዋ የልጁ እናት እና ከዛ ግን አልወጣም አለች እዛው ሽንቁሩ ነው መሆን የምፈልገዋለች አሁን እዛን ያለችው ቤት ተከራይተውላት ጸበል እየተጠመቀች ነው ያለችው ትቆርባለች ንሳ ስትገባ ካህኑ ሁሉ ነገር አቃለሁ አንቺ ሳት ነግርኝ ኃጢአቱን በሙሉ መንፈሱ ነግሮኛል ግን ከአንቺ አንድ በት መስማት ስለምፈልግ ነው ንገርኝ አሏት አባቴ እኔ ከቅድሜ ሲወርድ ሲዋረድ የመጣሁን ቡዳ የተዋረስኩት በኩል ነው እና ኩል በመቀባት በጣም ብዙ ሰዎችን በወጣትነቴም ተገናኝቻለሁ ልጄም ደግሞ ይህን ነገር እንዲቀጥለው አድርግ ያለው ልጄን ዘማዊ ስላደረግኩት ኃጢአተኛ ነኝ ና በሉኝ ብላ እኔ ኃጢአቴዋን የተናገርኩት ለምንድ ነው ለብዙ ሰዎች ትምህርት እንዲሆን ነው ብዙ እናቶች አሉ እንደዚህ የሚያደርጉ ለልጆቻቸው ኩል መኳልን የሚያስተምሩ መጽሐፍ ሄኖክ ምዕራፍ ሁለት ላይ አዛዝኤል የሚባል መንፈስ ለሴቶች ኩል መኳልን እንሾሽላ መሞቀንና ቅንድም መቀንደብን አስተማራ ይላል እንግዲህ ይህ አዛዝኤል የሚባለው መንፈስ ሲገለባበት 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 መጥቶ ድረ እነዚህ ሰዎች ቤት ላይ ያለ ማለት ነው እንግዲህ ሁሉም ቤት ውስጥ ያለው እሱ ነው ልጅቷ አሁን ጸበል ቦታ ላይ ሄዳ እንደ ጅብ የሚያስጨኋት ነገር አለ ከዛ ግን ተቆጣጥረዋለች አንዳንድ ጊዜ ምን ያደርጋት ነበረ ከሰው ጋር እያወራች ሊያስጨኋት ይሞክር ነበረ በኋላ እግዚአብሔር ሆይ ባከን ይሄን ነገር ፍታልኝ እንደ ጅብ የሚያስጨኸኝ የሚያሽካከበው መንፈስ ባከያዝልኝ ብላ በቃ ስለተሳለች ሶስት ነገር ነው በነገራችን ላይ አንደኛ በጸሎት መትጋቷ እንዳለ ሶስት ነገር ነው አንደኛ አንደኛ ተሳለች እግዚአብሔር ሆይ ይህን መንፈስ ከኔ ላይ ካስወጣ ከያስክልኝ ጥላ አስገባለሁ የድንግል ማርያም ስዕል ያለበትን ጥላ አስገባለሁ ብላ ተሳለች ሁለተኛ ነገር ደግሞ ሶባ ገባች ሶስተኛ ነገር ይህንን መንፈስ በመቁጠሪያ ተቃወመችው መቁጠሪያ ይዛ ቀጠቀጠችው ለጉድ በቃ በጣም ሰውነቷን እስኪላት ከዛ ልቆጣጠረው አልቻልኩም በጣም አስቸገረኝ እኔም እመተዋለሁ እሱም ያጋጨኛል ከግርግዳ ጋር እኔም ስመተው እሱም ሲያጋጨኝ ተጎዳ አለች የእኔ ህት አልኳት መቁጠሪያ እያያዝሽን አስተካኪ አንደኛ መቁጠሪያ ስትይዢ እጅሽን ቅባቅዱስ ቅዱስ ተቀቢ እሱ እየመታሽ እንዳይሆን አንቺ እሱን እንድትመችው እጅሽን ታጠቢና ቅባ ቅዱስ ተቀቢ ሁለተኛ ነገር ደግሞ እቀጠቅጠሃለው ብለሽ በቅዱሳን ስም እየጠራሽ እያንዳንዱን የቅዱሳን ስም እየጠራሽ እቀጠቅጣሃለሁ ብለሽ ጀርባሽንም ባትሽንም ዳሌሽንም ሁሉም ሰውነ ያለበትን ቦታ ለዝሙት ይስባል ብለሽ የምታስቡ ቦታ ላይ ምቹ መንፈሱ የተቀመጠበት የትጋ አይታወቅም አልኳት ከዛ በመቀጠል ደግሞ ጀርባሽንም ሆነ ምንሽም ስትመቺ ባይላ ትምቹ ቀስ ብለሽ ንሞሽ ነካ ነካ ዝም ብሎ አላደለ እዚህ ሞቅጠሪያን አረፍ አረፍ ለዚህ ቸብቸብ ነገር ዝም ብሎ ቸብቸብ ነገር አርጊው አልኳት ለምን አለች እንግዲህ አንቺ ኳለሽ አለሽ የምትመችው መቁጠሪያዊ ላይ ያለው የመንፈስ ቅዱስ ሀይል ነው የሚመጣው እንጂ አንቺ ዝልጥ ስላረግሹ እና ስለደበደብሹ በአንቺ እጅ ጉልበት አይደለም እርኩስ መንፈስ የሚመጣው በመንፈስ ቅዱስ ሀይል ነው ስለዚህ ሰውነትሽን ባህል አተምችው ብዬ ነገርኳት ከዛ እውነትም የሚገርማችሁ ነገር በቃ በመጠኑ መጠን ባለው በላይ ላይ ያለ የቡዳ መንፈስ ከጎረቤት የመጣ እናት ከፍቅረኛ የመጣ የቡላ መንፈስ ታሰር ብላ ስትመታው ኡኡ ብሎ አበደ በቃ ኡኡ ኡኡ ብሎ አበደ አሁን አገኘችኝ በቃ አያችሁ ጉዳዩ የእምነት ጉዳይ ነው እሺ ብላ አመነች በቃ በፊት ግን በቃ ራሴን በጣም ስመታው ነው የሚመታው ብላ ስላሰበች ልክ ሰው እንደምትመቱት ሀይለኛ ቡጢ ስታሳርፉበት አይኑ እንደሚያብጠው እንደዛ ነው ያሰበች እሷ ግን አይደለም መንፈስ ቅዱስ ርኩስ መንፈስን የሚመታው በእኛ እጅ ጉልበት ሳይሆን በመቁጠሪያው ላይ ባለው መንፈስ ቅዱስ ሀይል እኛ ነካ ነካ ስናደርገው ይጎዳል ይሰቃያል ይታሰራል ማለት ነው መንፈሱ ምልክት ይሰጣል ከዛ በተረፈ ይህች ልጅ መንፈሱን ተቆጣጠረችው ታስለፈልፎ ታስወራው ጀመር ራሱ ዘቁጭ ብላ እሺ ብላ ሞባይሉን ሪከርድ ታስቀምጥና በላውን ማውራት ትችላለ ትሏለች ከእሷ ጋራ የተገናኙትን ወንዶች በሙሉ የሚገርማችሁ ከእሷ ጋር ለፍቅር ቀርቧት የመጡትን ወንዶች በሙሉ እንዳለ ነገራት የገባው እኮ ከዛ በኋላ የገባ መንፈስ ነው እሺ አሁን ያወራህ ማነ እኔ የዛሬ አምስት ዓመት የገባሁት ነኝ አንተስ የዛሬ ሶስት ዓመት የገባሁት ነኝ እኔ አንተስ የዛሬ ስምንት ዓመት ተማሪ እያለሽ ህግሽን የወሰድኩትኝ እያለ ከወጣቶቹ ከጎረምሶቹ የመጣው መንፈስ በሙሉ በሷ ውስጥ ይለፈለፍ ጀመረ ለካ ልጅቷ ለቡዳ የተጋለጠች ነበረች እሷ ምንድ ነው ይሄ ነገር የገጠማት ዋናው ትልቁ ሚስጥር ብዙዎቻችሁ ምናልባት ይህ እንደቀልል ስሰሙት ትችላላችሁ ግን ትልቁ ሚስጥር መመሰላችሁ ዳሌዋ በጣም ያምራል አንድ ልጅቷ የፈለገ ወንድ መቶ እንትን ቢላት ወይም ደግሞ ከእሷ ጋር ቢያድር ምን ቢል ሰውነቷ አይወድቅም ይሄ አላርለ ሴቶቹ ራሳቸው የሚጠብቁ ሴቶች እንደዚ አይነት ነገር ናት ቅርጿን ትጠብቃለች ከዛ በኋላ አለባበሷን አንድ ከሿን ዘንበላ ፋሽን ስታይል ትከተላለች ጸጉሯን በጣም አይን ውስጥ የሚገባ ስታይል የምታደርገው ይሄ በተለይ ጸጉራችሁን ወደፊት አምጥታችሁ እንደዚህ ድፍት አድርጋችሁ ቁርጥ አድርጋችሁ እስከ ግንባራችሁ ድረስ የምታመጡ ሴቶች በጣም ለቡዳ ያጋልጣል ወንዶች በብዛት የሚስብ እንትን ስለሆነ ነውእና ፎቶዎቹ አልበሞቿ በሙሉ እንደዛ ናቸው እና ይቺ ልጅ ለቡዳ የሚያጋልጥ ስታይል ነበራት እምብርት የሚከፍት ልብስ ሲመጣ እሱን ትቀበላለች ከጀርባ ክፍት ያለ ሲመጣ ልክ በቃ እንደዛ ነው ስታይል ምትከፍት ትከሻ ደግሞ አሁን አዲስ የመጣለ ልክ እንደዛ ማለት ነው ያን ሁሉ ሁሉ አድረገች የተቀደደ ጅንስ አድርጋማ ያልተነሳችሁ ፎቶ የለም ግን ቤተክርስቲያን ትከታተላለች ምን ትላለች ኖርማል ክርስቲያን ናት እንደዛ ሆና ግን ልቅ የሆነ ማንነት ነው የነበራት ቤተክርስቲያን ብትመላለስም ጸበል ቦታ ብትሄድም እምነት ቢኖራትም ግን በአስተሳሰቧ ተጎድታ ነበረ ልጅቷ እና እያንዳንዱ ወንዶች ለካ እሷን የሚያዋት ቅርጿን እያዩ በቡዳ ይበሏት ነበረ አያቸው ከጎረምሳ ወንዶች ከዱርዬ ወንዶችም ሆነ ከዋው ምናምን ከሚሉ ወንዶች ሲያምር በቃ አሪፍ ነው ቆንጆ ነው በጣም ረበናትሽ ምናምን እያሉ ሲሉ አንዳንድ ሴቶች ደግሞ መልስ ይመልሳሉ አላስፈላጊ መልስ የዝሙት መልስ ማለት ነው እና ያንን መልስ በመለሳችሁበት ቅጽበት ውስጥ መንፈስ ነው የምታስተናግዱት ስለዚህ ባካችሁን እህቶቼ ለመንፈስ የሚያጋልጥ በተለይ ለቡዳ የሚያጋልጥ አለባበስ አትልበሱ ይቺ ልጅ የተጠቃችሁ በዚህ ነው በጣም የሚገርማችሁ በቃ እንዳለ በህይወቷ ላይ የመጡት ወንድ ከአንድ ወንድ በስተቀር ስሙን ያልጠቀሰ አንድ ወንድ አለ አለች ስትነግረኝ እሱ ብቻ ነው በቃ የፍቅር ጥያቄ ደግሞ የሚገርማችሁ እሱን አልተቀበለችውም አትወደውም የሚገርማችሁ ለምን በቃ የወዳታል ዝም ብሎ በፍቅር ነው የሚወዳት ዝም ብሎ መጀመሪያ በወንድ ምነት ተቀራረቡ ከዛ በኋላ እየወደድኩሽ መጣሁኝ ተቀበያኝ ሲላት አልቀበልህም ማለት ለምን ቀርጿን አይተ አደለም የወደዳት ምኗንም አይቶ አይደለም የሚወደዳት እንዲሁ በቃ ዝም ብሎ በመቀራረብ የመላመድ ፍቅር አለ በነገራችን ላይ የመላመድ ፍቅር ለመልክ ለሌላቸው ሴቶች በጣም አሪፍ ነው በጣም አሪፍ ነው መልክ የለኝም ብለው የሚያስቡ ሴቶች ወንድን በጥሩ ጸባይ በጥሩ ፍቅር በመላመድ በመቀራረብ ጥሩ ንጹህ የሆነ ልብ በመስጠት እጅግ በጣም አሪፍ ተመራጭ የሆነ መንገድ ነው ምክንያቱም ወንዶች አይቀርቡኝም ብላ የምታስብ ከሆነ በልብስ በምናምን ሳይሆን በውስጥ ውበት በውስጥ ማንነት ነው ወንድን መያዝ ያለባት አለ ወንድ ልጅ የመላመድ ፍቅር ሊይዘው የሚችለው በዚህ ካልሆነ በስተቀር ብዙም አደለም እና የቡዳ መንፈስ ጎረምሶች ላይ በደንብ አለ ከየት ሲመጣ ከእናት ከአባት ራሱም ደግሞ ከሌላ ሴቶች ይዋረሳል አንድ ጊዜ አንዲትን ሴት ከቀመሰ በኋላ ወደ ሌላ ሴት ሲመጣ የዛችን ሴት ወደዚች ሴት የማጋባት መንፈስ ባህር ያለው እንደዚህ ነገር የመልከስከስ የዝሙት መንፈስ ባህሪ ማለት ነው እና የባካችሁን የሚል ነው የመጨረሻ መልእክት ዞሮ ዞሮ ይች ልጅ መንፈሱን ተቆጣጥረው እያስለፈለፈችው ነው እንግዲህ ጉባኤ ሲጀመር መታ መንፈሱን ታስወጠዋለች ማለት ነው ለምንድን ነው ቀድም ይሄን ነገር ያወጣሁት የዝሙት መንፈስ ከተያዘ የቡዳ መንፈስ ከተያዘ የትም ስለማሄድ ነው መንፈስ ቅዱስ የያዘው ነገር የትም አይሄድም የትም ማንም አይነቀንቀውም? ሌላ አዲስ የታደሰ መንፈስ ካልሆነ በስተቀር ከተያዘ ተያዘ ነው በቃ በዚህ ግባሽ በዚህ ስራ ሁሉ የሚታዘዝ መንፈስ እኳ አለ አንዳንድ ጊዜ ስራ ይታዘዛል እንዲቃጠል ማለት ነው በነገራችን ላይ እሱ ስራ ተፈልጎ አይደለም እንዲቃጠል በገድላትና በድርሳናት ላይ ራሱ አባቶች ስጋ ለበስ አጋንቶችን ስራ ያሰሩት ነበረ መርከብ ጀልባ እንዲቀዝፍ አድርገው ማገዶ እንዲለቅም ዛፍ ቆርጦ እንዲመጣ አንዳንድ ነገሮች እንዲሰራ እንዲያገለግል ያደርጉት ነበረ እና እንደ ነጽዋ ለጽድቅ ማለት ነው እንደዚህ አይነት አሰራሮች አሉ ስለዚህ ይቺ ልጅ አሁን ምንድነው መንፈሱን ገርተዋለች ይዘዋለች ማለት ነው ያም ልጅ ደግሞ ጥሩ ሁኔታ ላይ ያለው ጓደኞቹ የሚገርማችሁ ጸበል ቦታ በቃ መሮጥ ነው ጠዋጧት እየሉ መጠጣት ነው በጣም በተለይ ፈሪው ልጅማ ታዉት በቃ ማን ይቻለው አምስት ሊትር ጀሪካን ይዞ መመላለስ ነው በቃ እና አንድ ላይ ተሰብስቦ ይሄዳሉ ደስ ይላል አንዳንድ ጊዜ ጎረምሶች ደስ የሚሉኝ ሰብሰብ ብሎ ጸበል ቦታ ሄዶ ቁጭ ብሎ ጸበሉን ጠጥተው ከዛ በኋላ ሽንታቸው ሲመጣ እየሸኑ ምን እያሉ ሆዳቸው ውስጥ ያለውን መተቱን መርዛ መርዙን ጥረገረግ አርጎ ያወጡታል በዚህ በጣም ደስ ይሉኛል እና በርቱ ጠንክሩ ወንድሞቼ ደስ ብሎኛል ታሪካችሁን ሰብሰብ ብላችሁ ስለነገራችሁ እያጫወታችሁን ስለሆነ ይህንን ታሪክ ስትነግሩ ጸበል እየጠጣችሁ እንደሆነ ለህዝቡ ልናገር እፈልጋለሁ በጣም ነው ማመሰግነው በጣም ነው ማከብራችሁ በጣም ነው መወዳችሁ መንፈስ ቅዱስ ከእናንተ ጋር ስለሆነ ደስ ብሎኛል ቅዱስ ሚካኤል ቅዱስ ሩፋኤል ቅዱስ ራኤል ቅዱስ ራይጎኤል ቅዱስ ገብርኤል ይጠብቃችሁ ዙሪያችሁን ክንፋችሁን ክንፋቸውን ከልለው እናንተን ይከልሏችሁ ይጠብቋችሁ የገባባችሁን እርኩስ መንፈስ ያጋልጥላችሁ እስካሁን የአራታችሁን መንፈስ አልተያዝም እግዚአብሔር ደግሞ እናንተን አንድ ቀን ጉባኤ ላይ እንግዲህ በደንብ አርጎ ይይዝላችኋል ምክንያቱም የእናቴ ባህር ይሄ ነው የአባቴ ባህር ይሄ ነው ብላችሁ አራታችሁም ነግራችሁኛል ወደ ህዝብ የማይወጣ ነገር አለ ስለዚህ የእናንተን በደንብ ያልተናገርኩት የዚህን የምላሰኛውን ልጅ ወይም የባለ ታሪካችን ልጅ ዘርዝር የተናገርኩት ለምንድን ነው የእሱ ህይወት በጣም ጥሩ ስለሆነ ነው ልጁ አሁን በጣም ጥሩ ስግደት ህይወት ላይ ያለው ጎበዝ ነው እናቱን እስከ ማቁረብ የደረሰ ልጅ ነው ጀግና ብየዋለው ስለነበረ ሰቱ ላይ ስም የተመሰገነ ይሁን በርቱ የባካችሁን የሰፈር ጎረምሶች በአይኖቻችሁ ላይ ያለውን የዝሙት መንፈስ ወደ ሴቶች እህቶቻችሁ እያጋባችሁ ለዝሙት አትውደቁ ዲቃላ የሚባሉ ነገሮችንም እንዳታመጡ ተጠንቀቁ በእርግጥ ዲቃላ የሚባለው ቋንቋ ጥሩ አይደለም ይህንን ጥሩ ያልሆነውን ነገር ደግሞ በእናንተ ላይ እንዳይፈጸም እባካችሁን በመጥፎ አይነት እይታ አትተያዩ የሚል መልእክትን ያለኝ ደግማችሁ ብታዳምጡት ደስ ይለኛል ምክንያቱም በመሀል በመሀል የማወራው ነገር ይጠቅማችኋል ብዬ አስባለሁ ሌላም ወንድምቶች የምትነግሩኝ ነገር ካለ በግሩፕ ሆናችሁ የምትነግሩ እንደዚህ አስተማሪ የሆነ ነገር ካለ ደስ ይለኛል ከአጀንዳ ውጭ በጣም አስተማሪ የሆኑ ነገሮች እየመጡ ነው አጀንዳ ላይ የመዘገብኳቸው ገጠመኞች እየተሸነፉ ነው ማለት ይቻላል በርቱ ጠንክሩ በሰባት ለእግዚአብሔር ወለ ውላዊቱ ድንግል ወለ መስቀሉ ክቡር ለዘላለሙ አሜን